ከኋላ ይታያችኋል አይደል? ይታያል አይደል? ይሄ በጸሎተ ሐሙስ ጌታ ከሐዋርያቱ ጋር እንግዲህ እራት ሲበሉት ያለው ነገር ነው። እና የማያምኑበት ከሆነ ይኸው እዚህ ጋር ፓስተር ተብዬው ጭምር ቤት ውስጥ ሰቅሎት ነው ያለው። ስለዚህ መቃወም ከተጀመረ ያው ከራስ ነው የሚጀምረው ማለት ነው ተቃውሞውና ይሄ ምን ማለት ነው የሚለውን በዛው እነሱ ራሳቸው እንዲናገሩ እሺ አሁን ዲያቆን ይመልከቱ፣ ማን እንደሚቀርጽ እዚህ ጋር ስልኩን ይዞ የሚቀርጸው ማን እንደሆነ ይኸው። ሌላ ቀሚስ የለበሰ ይኸው፣ ትክክል። ሌላ ቀሚስ የለበሰ ደግሞ ሌላ ማለት ድራማ የሚሰራ ይኸው። ጭራሽ ቆይ ጫማው እንደማይወታል እንጂ ያደረገው ነው። የታዩታ ጫማው እቺ ጫማ የለችም። እንትን ላይ እንተዋወቃለን መቼም። እስኪኒ ሱሪ አድርጎ እስኪኒ ሱሪ እኮ ነው ያደረገው። የትኛው ቄስ ነው እስኪኒ ሱሪ የሚያደርገው? ከላይ እኮ የቄስ ቀሚስ ነው ያደረገው። ይሄ ነው እንግዲህ ቁጭሎ የሚቀርጸው ማለት ነው። ወንድማችን ቢኒያም ወደ ተቀደሰችው ቅድስት ቤተ ክርስቲያን ሲመጣ ሀብተውልና ስመ ክርስትናን ሲያገኝ የእግዚአብሔር ልጅነት ሲያገኝ አንድም ቀን ነው ምላችሁ፣ አንድም ቀን እናንተ ለየትኛውም ጥቅም ብላችሁ ቪዲዮውን ከፈለጋችሁ ፈልጉ፣ አንድም ቀን የፕሮቴስታንት ወንድሞችን የፓስተር አይነት ልብሶችን ለብሶ አያውቅም። በአንገታቸው ላይ ነጭ እንትን ምናምን ያደርጋሉ አይደለ? እነዚህ ለብሰው ብቻ እዚች ጋር አንገታቸው ላይ የሆነች ነጭ መስመር ምናምን ያላቸው ነገሮች ያደርጋሉ፣ ልክ እንደመለዩ ማለት ነው። እና አንድም ቀን ቢንያም ወንድማችን ወደ ተቀደሰችው መንገድ ሲመጣ አንድም ቀን ራሱን በዛ ወይ ገልጾ አያውቅም። እንደዛ አይነት ስርዓትንም አስተዋውቆ አያውቅም። እኔ ፕሮቴስታንት አገልጋይ ነኝ፣ አሁንም የለበስኩት የክርስቶስን ክብር ለማሳየት ነው እያለ ሰዎችን ሲያታለልና ሲነግድ አልኖር። አሁን ላይ ደግሞ የምታያቸው በአጠቃላይ ጥምጣሙን ያረጉታል። ከዛ ለድንግል ማርያም ያላቸውን ጥላቻ ደግሞ ሲናገሩ ትሰማላችሁ። ጥምጣሙ ምን እንደሆነ ያውቁት፣ ጥምጣሙ ያረጉት ጥምጣም ትርጉሙ ምን እንደሆነ ያውቁት። አንዳንድ ቃላቶችን ኢሞሽናል ሆኜ ተናግሬ ሊሆን ይችላል። እዚ ያላችሁትን ኦርቶዶክሳውያን ሁሉ ይቅርታ ጠይቃለሁኝ። በዚህ ጉዳይ ላይ ልል የፈለግኩት ሀሳብ ግን ያው በባርነት ቀንበር በባርነት ሰንሰለት ስል መጽሐፍ ቅዱሳዊ ቃል ነው። የእግዚአብሔር ቃል ደግማችሁ በባርነት ቀንበር አትታሰሩ ይላል። አሁን ያወራው በቤተ ክርስቲያን ላይ ሐሰትና ተራክስ ሊያውም ብልግና የተሞላበት ንግግር ነው የተናገርከው። ለዚህ ንግግር ጥቅስ ምጠቅስ ከሆነ ምጠቅሰው ጥቅስ ላይ እናወራበታለን ማለት ነው። እሺ፣ ባርነት የሚለውን ቃል የተጠቀምኩበት ምክንያት እውቀት ማጣት ባርነት ነው። ገላትያ ስንት ላይ ጾምን በገደፍኩኝ ጊዜ ጊዜ በውስጤ ያለውን ፍርሃት ልጌ ነው ገብተዋል። ገላትያ ስንት ላይ አመሰግናለሁኝ ፈለገዬ፣ ሌላ ጊዜ እኔ እናንተ ተገናኝተን እናወራለን። እንዳትወጣ ኦኬ፣ ወጣ። እሺ፣ በጣም አሳፋሪ ንግግር ነበር የተናገረው። መቼ ዕለት ነው ሰምቼዋለሁኝ። የሚገርመው ነገር አዋጅ ካወጁ አለ በአዋጅ ከጾሙ በቃ እንትኑን እዚሁ ጨርሰውታል፣ ክፍያውን አለ። ምን አይነት ጭንቅላተ ቢስ እንደሆነ የምታውቁት ማለት ነው። የራሱን ዞር ብሎ የማያውቅ መሆኑን የምታውቁት በቅርብ ሰሞን ውስጥ የወንጌላውያን አማኞች ምናምን ምናምን የሚባለው ካውንስል የጾምና የምህላ ነው የጾምና የጸሎት ጊዜ ብሎ አውጇል። ይሄን እንኳን አታውቅም። አንተ ኦርቶዶክስን መክሰስ ነው በአንተ ቤት፣ ግን ካውንስሉ ያወጀው ራሱ ምድር የሚቀር ነው ማንም አይቀበለውም ብለህ እየተናገርክ ነው። ቤተ ክርስቲያን ላይ ልቅ አፋቸውን ለመልቀቅ ሲሉ ዞር ብለው እንኳን አያስተውሉ። ለዚህ ነው መጽሐፍ እነኚህ አእምሯቸው የጨለመባቸውን ሆዳቸው አምላካቸው ብሎ የሚገልጻል። ውሃ የሌለባቸው ደመና ነው የሚላቸው። እንደዚህ አይነት ሰዎች ጩኸት ብቻ፣ ውስጣቸው ፍሬ የለው። እድሜያቸው ሲቆጠር ነክቶታል፣ ጭንቅላታቸው ግን እታች ነው። አሁኑ ቤተ ክርስቲያን ላይ እንደዚህ አይነት ቃላቶችን ተጠቅመ ስትመጣ ከዛ እዚህ እከልዬ ብለው ያወሩኛል ብለህ ከጠበቅ ላማ ላይ በሰማይ ይሁንብህ። እንደዛ እናናገረ የግለሰብ ክብር አይደለም፣ ስለ ግለሰብ አይደለም። እኔን ወይ ፈለገን ወይ ያሬዶን ስለመሳደብ አይደለም ይሄ ችግር የለውም። ያሬዶን ብትሰድቡት ለምን ያሬዶን ሰደባችሁ ብለን ምንም ቤት አንከፍት። ዮብ ስለተሰደበው የፈለገ እንደዛ አይደል። ቤተክርስቲያንን ከሰደብክ ግን ለእኛ ቁም ነገር አለው። ምክንያቱም እኛ ቤተክርስቲያናችን እንወዳታለን። እንዳንተ አይነት ቸርች አይደለችም የኛ ቤተክርስቲያን።
እንግዲህ ያው ከወንጌል ብርሃን ነኝ ብለሃል። ጥሩ ያው ፕሮቴስታንት ነህና የዛሬው እንግዲህ ዲያቆን ፈለገ የመምራችን ርዕሳቸው ምንድነው? ሰምታቸው ከሆነ ስለ ቅዱሳት ስዕላት ነው። ስዕላት በመጽሐፍ ቅዱስ ፕሮቴስታንቱ ዓለም ክልክል ናቸው ይለናል። ስዕላት ያስፈልጉም ይለናል። ለዚህ ማስረጃ እንድሰጡን የፈለግነው ስለዚህ ስዕላት በመጽሐፍ ቅዱስ የተከለከሉ ናቸው የሚል ማስረጃ ቢሰጡን። ዘጸአት ምዕራፍ 20 ቁጥር 4 በቂ ነው። የተቀረጸው ምስል ላንተ አታድርግ የሚለው ስንታሪ ዘጸአት አንተ እንግዲህ በልቅርታ ዘጸአት ስንት? ዘጸአት ምዕራፍ 20 ቁጥር 4 ስለምንድን ነው የሚያወራው? የተቀረጸው ምስል ላንተ አታድርግ ይላል። በሰማይም በመድረክ በሰውም ያ በቂ ነው። ይሄ ነው ጥቅሱ? ይሄ ነው ጥቅሱ? Yes. ኦኬ ዘጸአት ምዕራፍ 20 ምዕራፍ 4 ምዕራፍ 20 ቁጥር 4 ምዕራፍ 20 ኦኬ። እሺ ይሄ ዘጸአት ላይ ተጻፈው ስለማን የተጻፈው? ስለምን ነው የተጻፈው? እግዚአብሔር በምንም እንዳንመስለው መስለን በቀርጸን እንዳናመልክ እየተናገረን ነው። ለጣዖታት አይደለ? ለጣዖታት ሳይሆን እግዚአብሔር በሰማይም በምድርም በሰውም በአዋፋትም በእንስሳትም መስለን ቀርጸን መስለን ምስል ስለን እንዳንሰግድለት እየተናገረ ነው። ስለ ጣዖታት እናንብበውና ጥሩ በጣም ደስ ይለኛል። አሪፍ መጽሐፍ ቅዱስ ያዘ ሰው አለ የሚያወጣልን? ላንብብልህ? አዎ ከፍተህ ብታነበው ደግሞ ሁሉ እንዳይፈልጋለሁ። አሜን አልፈል። አዎ ጌታቸው ተመለስ። ያው ይኩኑ ይከፍትልሃል፣ ተመለስ። አሎ አሎ። እሺ ይኮኖ ላይ ትልቁ አርጉ ላይ አርጉት ዲያቆን ይኮኖ ይኮኖ። እሺ በደንብ አስተውል። እንግዲህ ከቁጥር አንድ ጀምሮ እናነበው። እንግዲህ እግዚአብሔር ለአንተም ለእኔም ማስተዋል ይግለጽልን። እግዚአብሔር ይህንን ቃል ትንሽ ራቅ አድርገው፣ ይህንን ቃል ሁሉ እንዲህ ብሎ ተናገረ። እሺ ከግብፅ ምድር ከባርነት ቤት ያወጣሁ እግዚአብሔር አምላክህ እኔ ነኝ። እሺ ከእኔ በቀር ሌሎች አማልክት አይሁኑልህ። ከእኔ በቀር ሌሎች ምን አይሁኑልህ ነው የሚለው? አማልክት። አማልክት ማለት ማለት ነው ወንድሜ? ለአማልክት ጣዖት፣ ጣዖታት። ጎበዝ። አምላክ አድርገህ ሌላ አምላክ አታያዝ ማለት ነው አይደለ? አታምልክባቸው ማለት ነው ወይ? ጣዖታት ማተባቸው ነው። ከዛ ቀጠለና በላይም በሰማይም ካለው በታችም በምድር ካለው በማናቸው ምሳሌ የተቀረጸው ምስል ለአንተ አታድርግ አለና። እሺ ችግር የለም። አትስገድላቸውም፣ አታምልካቸውም። በሚጠብቁኝ በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ እሺ የአባቶችን ኃጢአት በልጆች ላይ የማመጣ እኔ እግዚአብሔር ነኝ ይላል። እሺ አትስገድላቸው አታመልካቸው ብሎ እግዚአብሔር የተናገረው ለሕዝበ እስራኤልያን ምን ሰርቶ እንዳያመልኩ ነው? ጣዖታት። በጣም ጥሩ። ጣዖታት ሰርቶ እንዳያመልኩ። ኦኬ። ጣዖታት ምንድናቸው? ተሰርተው የሚሰገድላቸው ከእግዚአብሔር ውጭ የሚመለኩ ናቸው። ፈጣሪ ተብሎ አይደለ? አምላክ ናቸው ብለው ይሰግዱላቸው። አዎ አምላክ ናቸው ማለት ከእግዚአብሔር ሌላ አምላክ አለ ብለው ማለት የሚሰገድላቸው ናቸው። ከእግዚአብሔር ብለው ነው የሚያመልኳቸው። ኖ ኖ ኖ ኖ፣ ሌላ አማልክት ነው የሚላቸው። መጽሐፍ ቅዱስ ነው እግዚአብሔር ከእኔ ውጭ የሚለው እግዚአብሔር ነው እንጂ እነሱ በእነሱ አስተሳሰብ ግን አምላክ እግዚአብሔር ብለው ነው የሚያመልኳቸው። እግዚአብሔር ብለው አይደለም አምላክ ብለው ያምናሉ። የእስራኤል አምላክ ኤሎሂም ወይም እግዚአብሔር ይባላል። ኤሎሂም የሚባል ጣዖት የለም አለ። አሁን ይሄ እኮ የአይሁዳውያን ስም ነው ብራዘር። አይሁዳውያን የእግዚአብሔር ስም ነው። ኤሎሂም የሚል ጣዖት አለ። እሱ ለአይሁድ ነዋ ብራዘር እኮ። ይህን እግዚአብሔር ኤሎሂም ለአይሁዳውያን ነው። ይህን እኮ እነዛ ደግሞ አሁን የተጻፈውን እኮ ብናነበው አይደለ እግዚአብሔር መዝሙር መዝሙር አሁን ማለት ነው። በእነሱ ኮንቴክስት እንየውና ምን ብለው ነው የሚያመልኳቸው? በእነሱ አምላክ ብለው እንጂ እግዚአብሔር ብለው ስንሰጠው አይደለም። እግዚአብሔር ምን ማለት ነው? ቆይ ልነግርህ እኮ ነው። እግዚአብሔር የሰማይና የምድሩ ፈጣሪ ትክክለኛው አምላክ ስሙ ማን ነው ሲባል ኤሎሂም ወይም አምላክ አይደለም ነው ወይም እግዚአብሔር አረን
አሁን እኮ ልንገር ብራዘር፣ እግዚአብሔር በአማርኛ አይደለም እየነገርኩ እኮ ነው። ኤሎሂም አልኩህ እኮ ወንድሜ። አሁን በእነሱ ኮንቴክስት፣ በሚያመልኩት ኮንቴክስት ምን ብለው ነው የሚያመልኳቸው? ስም ሰጥተው አምላክ ብለው ያመልኳቸዋል አይደለ? ያመልኳቸው ኤሎሂም አይደለም የአምላክ የጣቶቻቸው ስም ነው። የጣቶቻቸው የኤሎሂም ነው ስም ባለው ንገረኝ። ኤሎሂም አይሁዶች የገለጠላቸው ስም ነው። እሱ የጠየኩን እሱ አይደለም። ይኸውልህ ጣዖቶቻቸውን ኤሎሂም ብለው ስም ጠርተው አምልከዋል። ኤሎሂም ለአይሁዶች ነው ብራዘር። ኤሎሂም አሁን አንድ ፍልስጤማዊ ኤሎሂም ብሎ እንዴት ያመልካል ብራዘር? በጣም ጥሩ። ስለዚህ ጣዖቶቻቸው ስማቸው እግዚአብሔር አይደለም አይደል? አምላክ ይባሉ ይሆናል ግን ስምንቶ እሺ፣ አምላክ አስፈላጊ ሰው ነው ወንድሜ። ቆይ አንዴ ወንድሜ ተረጋጋ። ይህን ክፍል ብዙ ጊዜ በማሆን መልኩ ስለምትናገሩት አሁን ጥሩ አጋጣሚ ነው ለማጽዳት። ቀጥል እሺ። አሁን አንተን የምጠይቅህ እግዚአብሔር ብለው ጣዖቶቻቸውን ነበር የሚያመልኩት ወይስ አምላክ ብለው? አምላክ ብለው እንጂ የአምላኮቻቸው መቼም ጣዖቶቻቸው ስም አላቸው አይደል? ታውቀዋለህ፣ ስም አላቸው እንጂ ከዛ ስም ውስጥ እግዚአብሔር የሚላለ ስም አለ? እግዚአብሔር እኮ በአማርኛ ነው ኤሎሂም። ያው እሺ፣ ኤሎሂም የሚል ጣዖት አለ ስሙ? እግዚአብሔር ለኢትዮጵያ እንደሆነ ለአይሁዶች ደግሞ ኤሎሂም ነው፣ ለሌላ ሀገር ደግሞ ሌላ ስም ነው። ጥያቄ ጣዖቶቻቸውን የጠየቁ ወንድም እንዴ፣ ምን ሆነሃል? ጣዖቶቻቸውን ኤሎሂም ብለው ይጠራሉ ወይ? የጠሩት ጣዖት አለ ኤሎሂም ብለው የሚጠሩት? አሁን እንደ ጥሪ ካልክ ማለት ነው ብራዘር፣ ኤሎሂም ለአይሁዶች ነው። እኔ አይሁድን አልጠየቅኩህም ወንድሜ እንዴ። ጣዖቶቻቸውን እግዚአብሔር አማርኛ ነው አልከኝ። ኦኬ፣ ለጣዖቶቻቸው ኤሎሂም የሚባል ጣዖት አለ ወይ ስም ያወጡለት ነው ጥያቄ? የለም፣ በቃ የለም። ስለዚህ አሁን እግዚአብሔር ከእኔ በቀር ሌላ አማልክት ያሉል ሲል ምን እያለ ነው ማለት ነው? ሌላ አምላክ ፈጣሪ አምላክ ብለህ አታክብር፣ አትስገድ፣ አታምልከው፣ ፈጣሪ አትበለው ነው አይደል? እሺ፣ ቀጥል፣ እንሂድ። እሺ፣ ያስኬዳል። በጣም ጥሩ። ኦኬ፣ አሁን በደንብ አስተውሉ። በላይ ከሰማይ ካሉ ምንም እንዳትቀርጽ፣ በምድርም እንደዚህ ብሎ ነገሩ አይደል? እግዚአብሔር ነገራቸው። ኦኬ፣ አሁን ደግሞ ኦሪት ዘጸአት ምዕራፍ 20 ነው አንተ የሰጠኝ። ደግሞ 25ን እንሂድና ላሳየ። ምዕራፍ 25 ላይ ሌላ ተጨማሪ ጥቅስ አለ ግን ችግር የለውም፣ በዚሁን ጨርስ ሰጣለሁ ከፈለግ ችግር የለው፣ ግን በዚህ እንጨርስ። በዚህ እንጨርስ፣ 25 እንሂድ። 25:19 እንገድልኛ እንዴ? እሺ፣ እንዲህ ይላል። ያው ከስርየት ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ። እግዚአብሔር ሙሴ የምናለው ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ። ኪሩቤል ማን ናቸው? መላእክት። በየት ነው የሚኖሩት? በሰማይ። ቅድም ታዲያ በሰማይ ካሉት ምልክት አታርግ ያለ እግዚአብሔር እዚህ ጋር ይጋጫል? ለምን ይጋጫል? ይሄ ምሳሌ እኮ ነው። ይሄ ታቦት ነው። ስለ ታቦታ የሚናገረው ታቦቱ ላይ ስለተቀመጡት ምስሎች ነው እየነገሩ እያሳዩ ያሉት። እኔ ጀስት ታቦቱ ምንድን ነው ምሳሌው? ብራዘር ምንድን ነው ምሳሌው? ታቦቱ ስማኝ ወንድሜ፣ ታቦቱ ላይ የተቀመጠውን አክቹዋል የኪሩቤል ምስል ነው እያሳዩ ያለሁት። ግን ሙሉን አሁን እኮ ዝም ብለው ቁንጽል እኮ አታወጫውም ብራዘር። ከላይ ምንድን ነው የሚለው ስለ ታቦት? በመካከላቸው ምን ላለ አድራለሁ የሚለው ታቦት ነው። ቅድም ምን አልከኝ? ምንም አይነት ነገር እግዚአብሔር እንዳትቀርጹ፣ ምስልም ምንም ነገር እንዳታደርጉ ብሏል አልከኝ አይደል? የስ። እዚህ ጋር ደግሞ የኪሩቤልን ደግሞ ይላል። ይኸው አንዴ ተመለሰ፣ አንዴ ይኩ ነው። ገና ነኝ፣ ገና ብዙ አሳይሃለሁ። ይኸው ምን ይላል? ሁለት ኪሩቤልን ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛው ላይ በሁለት ወገን ታደርጋቸዋለህ። ከስርየት መክደኛው ጋር አንዱን ኪሩ በአንድ ወገን፣ ሁለተኛውንም ኪሩ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ። ሁለቱን ኪሩብ እንዲሁ በሁለት ወገን ታደርጓቸዋለህ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ። አያርነ እነዚህ ኪሩቤል በደንብ አስተው። እኔ አሁን ጥያቄው ስለ ታቦት አልጠየቅኩም። አንተ ስለ ስል ነው እያወራ ስለ ምስል ነው እያወራን ያለ ነው። ቅድም ኦሪት ዘጸአት ምዕራፍ ያላመጣልኝና እዚህ እንጨርስ ወደ ሌላ ሳትሄድ እዚሁን ጨርስና ክፍሉ ስለምን እየተናገረ ነው? ኪሩብ ሲል ክፍሉ ስለማን ነው? ኧረ ጌታቸው አዳምጥ። ይኸውልህ
ሁለቱንም ክፍሎች ነው የምናየው። ሁለቱንም የተናገረ እግዚአብሔር ስለሆነ አይደለ? ያሬዶ መጀመሪያ ምዕራፍ 25 ስለምንድን ነው እየተናገረ ያለው? ጨርስልኝ፣ ይመልስልኝ። ስማኝ፣ ሀያንም የተናገረው 25ም የተናገረው እግዚአብሔር ነው አይደል? እዛ እኮ ጨርሰን መጠን አይደለ? አሁን ግን ይሄኛው ክፍሉ ስለማን እየተናገረ ነው? ያሬዶ መልስልኝ መጀመሪያ። ይሄኛው ወይ ያሬዴ፣ አንድ ሀሳብ እዚህ ችላይ ባነሳ ደስ ይለኛል። ምናልባት ጌታቸው በደንብ ልብ ያላለው ነገር አለ። ከመጀመሪያው ጀምሮ ላሳያችሁ። ዘጸአት ምዕራፍ 20 ላይ ያለው በቂ ነው፣ ምክንያቱም እዚህ ጋር ትእዛዝ ታዟል ይላል። ሁላችሁም በደንብ ተከታተሉ። ክፍሉ እንደዚህ ይላል፣ በላይ በሰማይ ካለው ይላል። በላይ በሰማይ ካለው ማለት ቅዱሳን መላእክትን፣ ቅዱሳን ሰዎችን፣ በብሔረ ሕያዋን ያሉትን ማለት አይደለም። በላይ በሰማይ ካለው ለምንድን ነው እንደዛ ያልሆነው? ምክንያቱም በታች በምድር ካለው እያለም ደግሞ ያነጻጽራል። በላይ በሰማይ ካለው ሲል በሰማይ ፀሐይ አለ፣ ጨረቃ አለ፣ ከዋክብት አሉ፣ አስትሮይዶች፣ ሜትሮይቶች፣ ሁሉም ነገር አሉ በላይ በሰማይ ላይ። እናም ከነዚህም አለ ከዛ በታች በምድር ካለውም አለ። በታች በምድር ደግሞ አራዊት፣ እንስሳት፣ በምድር የሚመላለሱት ሁሉ አሉ። ከዛ ከምድርም በታች ደግሞ በውሃ ካለው ነገር በውሃ ውስጥ ደግሞ አሳቶች አሉ፣ አሳዎች ማለት ነው። የማናቸውንም ምስል ለአንተ አምላክ አታደርግ። በቃ ይሄ ከቅዱሳት ስዕላት ጋር የሚገናኝ አይደለም። ከነዚህ ውስጥ ያሉትን ሁሉ አንስተ ለአንተ አምላክ አታድርግ፣ እናም አትስገድላቸው፣ ፕላስ አታምልካቸው ይላል። በቃ አለቀ። ይሄ ምንም ከቅዱሳት ስዕላት ጋር የሚገናኝ ነገር አይደለም። ለምሳሌ መጽሐፍ ቅዱስ ስንል የእግዚአብሔር ቅዱስ መጽሐፍ ነው። የእግዚአብሔር ቅዱሳን መላእክት ስንል የእግዚአብሔር ቅዱሳን መላእክት ናቸው። ሰው ቅዱስ የምንለው ነገር በአጠቃላይ የተለየ ነው ነው። ስለዚህ እዚህ ጋር የተነገረን ቃል በላይ በሰማይ ካለው ሰማይ ላይ ያሉትን ምስሎች እንደ ህንዳውያን ፀሐይን አምላክ ልናደርግ አይገባንም። በታች በምድር ካለውም ደግሞ ከርከሮውን፣ አንበሳውን፣ ዘንዶውን አምላክ ልናደርግ አይገባም። ከዛ በኋላ ደግሞ በውሃ ውስጥ የሚንቀሳቀሱትን አሳዎችንም ደግሞ ልክ እንደዚሁ ከዛ ልንና ይቅርታ ምዕራፍ 25 ላይ አሁን ያነበብነውን ቃል በደንብ አሰውሉ። ምንም እዚህ ጋር የሚያከራክር ሀሳብ የለም። እሺ 18 ቁጥር ላይ ምዕራፍ 25 ከቁጥር 18 ላይ በእግዚአብሔር ድንኳን ውስጥ የኦሪት መስዋዕት የሚሰዋበት የቃል ኪዳኑ ታቦት እንዴት መሰራት እንዳለበት አምላካችን እግዚአብሔር ነው ያዘዘው። ሶ እዚችው ክፍል ላይ በላይ በሰማይ ካለው በምድርም በታች ከሚመላለሰው በውሃ ውስጥም ያለውን አምላክ አታድርግ ያለው አምላክ፣ ነገር ግን የቅዱሳን የተለየ ስለሆነ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ ትእዛዝን አዟል። በቃ ምዱን ብዙ ወደታች ራሱ ማንበብ አይጠበቅብንም። ይኸው እዚህ ጋር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ይላል። በመጀመሪያ ደረጃ ኪሩቤል ስንት ናቸው? አጠቃላይ ካሉት ኪሩቤል ሁለቱን ስራ ብሏል። ጌታቸው ኪሩቤል ስንት ናቸው? እንደ መጽሐፍ ቅዱስ ትምህርት በመጀመሪያ ይህንን በአጭሩ መልስልኝ። ወደ ሌላ ወደ ምንም ቦታ እንዳትሄድ ማይክን አብረው ስንት እንደሆኑ አላቅም። እሺ፣ በጣም ጥሩ አታቅም። ኦኬ፣ ጥሩ ነው። እሺ፣ ሁለት ኪሩቤል ይላል። ኪሩቤል ስንት እንደሆኑ አታቅም። በጣም ጥሩ። ከተቀጠቀጠ ወርቅ ስራ የሚለው ክፍል እዚህ ጋር ይኸው አንብቤልሃለሁ። ኪሩቤል መላእክት ናቸው። ስንት እንደሆኑ አንተ አታውቅም። ሶ አምላካችን እግዚአብሔር ግን በስርየት መክደኛው ላይ እነዚህን የኪሩቤል ስዕሎች ሊያውም ከወርቅ እንዲሰራ ትእዛዝን አዟል። ስለዚህ የመላእክትን የኪሩቤልን ስዕላት መሳሉ ለዚህ ሰው ኃጢአት ሊሆንበት አይችልም ማለት ነው አደለ? ወንድማችን ጌታቸው ትእዛዝን ታዟል። አሁን መጀመሪያ ግን ለታቦት የተሰጠበትን እንትን ብታብራራልኝ ይሻል። ታቦት አውድ ነው ይሄ። ለታቦት ነው ይሄ። ለታቦት ነው ብለን እንለቁ። ታቦት ሆኖ ይሄን አሰ ይሄ ለታቦት ታቦት ምሳሌ ሆኖ ፈለገ ይሄው። እሺ ይሄ ለታቦት ነው አይደለ? ተከታተለኝ እስኪ ድረስ እንደምትሄድ እናያለን። ይሄ ደግሞ መቅደሱ ሲሰራ አምላካችን እግዚአብሔር ያዘዘው ትእዛዝ ነው። መቅደሱ ሲሰራ አንደኛ ነገስ ምዕራፍ 6 ከቁጥር 29 ጀምሮ በቤቱም ግንብ ሁሉ ዙሪያ ይላል።
ኦኬ ቀደም ታቦት ታቦት ብለናል ሶ ካንተ ጋር ጊዜ ላለማባከን ሐሳባችን እንደገባህ እኔ እርግጠኛ ነኝ ያሬዶ የበጣም ይቅርታ ነኝ ሐሳባችን እየገባው በጣም ሰዓት እየገደለ ስለሆነ ነው ጣልቃም የገባውትና አንደኛ ነገስ ምዕራፍ 6 ከቁጥር 29 ላይ መቅደሱ በነገራችን ላይ ይሄ መቅደስ ማለት ይሄ ምኩራብ ጌታችን ኢየሱስ ክርስቶስ በመረሰ ጊዜ ሲመላለስ ገብቶ ያሰማራባቸው ምኩራቦች ናቸው ይሄ ምኩራብ እሺ ሶ ትእዛዝ ሲታዘዝ እዚህ ጋር ቁጥር 29 ላይ በቤቱም ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልንና የዘንባባ ዛፍ የፈነዳ አበባ ስዕል ቀረጸ ይላል እሺ ይሄው አሁን ደግሞ በዛ ምኩራብ በውጭም ግንቡ ዙሪያ በውስጡም ደግሞ በአጠቃላይ የኪሩቤልን ስዕል ቀረጸ ይላል እሺ ይሄንን አስረዳይ ምን ማለት ነው ይሄ ጌታቸው ያሬዶ ይቀጥል ነው በዚህ ሐሳብ ቀጥል እሺ ታቦትም መቅደስም የእግዚአብሔር ማደሪያ ሲሆን ምሳሌያዊ ነው የሰማዩ ምሳሌ ሆኖ ስለዚህ እግዚአብሔር ማለት መላእክቶች እንደሚያመጡት ምሳሌ ነው እንጂ ስንተሰጥቷቸው ምሳሌ አይደለም አይደል ምሳሌ ያልከውም ይወል ምሳሌ ያልከው ማሰብ ከዚህ ጋር የሚገናኝ አይደለም አምላካችን እግዚአብሔር ቀድምም ብለናል ስዕላት መጽሐፍ ቅዱሳዊ አይደሉም ብለናል ስዕላት መጽሐፍ ቅዱሳዊ አይደሉም ኦርቶዶክስ ስዕላት መጽሐፍ ቅዱሳዊ እዚህ ጋር ወደ ኦርቶዶክስ ምናስኬደ ወደ ኦርቶዶክስ ምናስኬደ ተሰጣቸው ፈለግ ኪሩ ማለት ስም ነው ኪሩብ ማለት ስም ነው ማለት የመላእክት ክብር ነው ባይዘው እሱ እንደሆነ አላውቅም አይደለም ክብር እንደሆነ ናስ ክብር እሺ ክብር ያልከው ክብር ነው ቆይ ቆይ ክብር ነው ያልከው ክብር ነው ያልከው ክብር ክብር ክብራቸው ነው መገለጫቸው ስማቸው አንድ እነሱ ምን ምን ምሳሌ እንደሆነ ትነግረናል እዛው ላይ ምራፍ እሺ እነግራቸዋለሁ እዚህን ጨርስ መጀመሪያ ይሁን መቅደስ ኪሩብ ሲል ስም አልተሰጣቸውም ያንዳንድ የመላእክት ምናምን አልተሰጣቸውም አራዳምት ሞቅ ይያልክ መጣ ምራፍ 7 ላይ ሄዶ አንዴ ዲያቆን እነዚህ እነማን ነው ደሞ ይነግሩናል ትነግረናል ጌታ አረ ከፈለግ ከአንድ ሰው ጋር ላውራ እንጂ ከፈለግ ጋር ጨርሳውን ይጀምር ነው ችግር የለውም ምራፍ 7 ከቁጥር 25 ዝቅ ይሉና ደሞ ይሄ ደሞ እንደማን የምሳሌ ነው ይነግረናል እስቲ እነዚህ አንበሶቹና በሬዎቹ እነማን ነው ይነግረናል ወደ ቁጥር 23 25 አካባቢ ላይ ከኪሩቤል ጋር አብሮ በእነ እጆች ነበሩ ይላል አንበሶች ነበሩ ይላል በውስጡም ከዛ 7 25 አካባቢ 23 ላይ ያሉት አላገስ 7 ምን ላይ ነው መጻፈ ነገስ ላይ ነው እዚሁ አንደኛ ነገስ ታው አሁን 6 አንደኛ ነገስ ምዕራፍ 7 ምዕራፍ 7 እዚሁ ሰባት እሺ ምዕራፍ 7 ከቁጥር 6 ላይ 25 ነገር ታዩ እነሱ ደግሞ የምን ምሳሌ እንደሆነ ይነግረናል ማለት ነው ክልክ ከኪሩቤል ጋር ይላል ከኪሩቤል ጋር የተሳሉ አሉ አብሮ እዛ ላይ ያስቀመጣቸው የጠጃና ያንበሳ እነዚህ ምሳሌ እነዛው ያው ይወሉት ቀጥሎ ያለው ነው ባብላ 28 ነው መሰለኝ ወደ ቀኝ ሂዶ ወደ ቀኝ ያለው መስመር ወደ ላይ ከፍ ከፍ አዎ እሺ መቀመጫዎቹንም እንዲሰራ እርስ በርሳቸው ማያይዞ ሰንበር ባሉ አከፈሰራቸው በከንፎቹ መካከል በነበሩ ሰንበሮች ላይ አንበሳዎችና በሬዎች ኪሩቤልንም ነበሩ ይላል እንዲሁም በከንፎቹ ላይ ነበረ ከአንበሶቹና ከበሬዎቹ በታች ሻኩራ የሚመስል ተንጠልጥሎ ነበር ይላል እነዚህ አንበሳና በሬዎች ማን ናቸው ጌታቸው የምሳሌ ናቸው እሺ አንዴ ጠብቀኝ አሃ ጠይቁት ምንድነው መሰሎት ዲያቆን ቅድም ብዙ ጊዜ ፕሮቴስታንቶች ስዕል አያስፈልግም ብሎ ለመዋሸት ዘጸአትን 23ም ዘዳግም ይጠቅሱታልና ያሬዶ እንጨርስ እንጂ አውርተ መጀመሪያ ወደዛ ከመሄድ በፊት ስላልከኝ እኮ ነው መታለው እንጨርስና ከዛ በኋላ ትላለህ እንደዛ ቆይ አይ ችግር የለም ጥሩ እሺ እነዚህ የበሬዎችና አንበሶች የምሳሌ ናቸው ምሳሌ ነው ስላልክ ማለት ነው ጌች ረጌታቸው የሚረብሽ ነገር ስለተካከልኩ ነው ሰው ስለገባ አንዴ ሐሳብን ቀጥል በቃ ያሬዱ ማይክ አብረተ መናገር ስትችል ብቻ ቀጥል አንተ እና ምንድነው ኦሪት ዘጸአትን ቅድም የተጠቀሰውን ይጠቅሱና ፕሮቴስታንት ወንድሞቻችን ቅዱሳት ስላት አያስፈልጉም ይሉናል ለዚህ ነው ቅድም ደጋግሜ ትርጓሚውን ሰውም እንዲያቆስ ለፈለኩኝ ነው ይሄ የተነገረው ከምን አንጻር ነው ምክንያቱም አትቅረጹ ያለ እግዚአብሔር ምንም በነምልከታ አታርጉ ያለ እግዚአብሔር ደግሞ መልሶ ደግሞ
የኪሩቤልን ምስል ስራ ሲል ፊታቸውን ቅረ ሲል ደግሞ ታያላችሁ። እዚህ ጋር ራሱ ቅድም ዘጸአት ላይ መጠየቅ ያለብን ዲያቆን አሁን ሲመለስ ፊት ከየት አምጥቶ ነው የሳለው? ሙሴ ምን አይነት ፊት ፊታቸው ይታያል ይላል። ምን አይነት ፊት አድርጎ ነው ኪሩቤልን የሳለው? በምን አይነት ፊት? እዚህ ጋር ደግሞ መጣና ደግሞ ሶሎሞን ደግሞ በመቅደሱ ላይ የፈነዳ አበባ ብቻም አይደለም፣ ይኸው የበሬና የጥጃ ይላል። የአንበሳና የጥጃ ወይም የበሬ ይላል። እሺ እነዚህስ ምሳሌያቸው ምንድን ነው? እንግዲህ ከእንስሳትም ከምንም በምድር ከሚሄዱ ምልክት አታድርጉ ያለ እግዚአብሔር እዚህ ጋር ደግሞ ለሰለሞን ደግሞ እንዴት ፈቀደለት? ይህንንም አያዘ ትመልስልናለ ማለት ነው። ምክንያቱም እነዚህ ጥጃና አንበሳ የተባሉት እኛ የምናውቀው ትርጓሜ ያላቸው፣ አንተ ግን ትነግረናለህ እንግዲህ በፕሮቴስታንቱ አስተምሮ ምን እንደሆኑ። ይቀጥሉ እርስዎ። እሺ ያሬዶ አመሰግናለሁ። ምንድን ነው አሁን መጽሐፍ ቅዱሱን የሚሰጠውን ጥቅስ ራሱ ወንድማችን በሚገባ ካለመረዳት ነው አሁን እንደዚህ አይነት ችግሮች ውስጥ እየገባ ያለው። የመጀመሪያውን ቃል ደግሜ አነብላችኋለሁኝ። የመጀመሪያውን ቃል ይኸው ዘጸአት 20 እዚህ ጋር ይሄ ክፍል ነው ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚያሳየው ብለው ይናገራሉ። እዚህ ጋር የምታዩት ክፍል ዘጸአት ምዕራፍ 20 ከቁጥር 4 ላይ ነው እና ቃሉ በአጠቃላይ እንደዚህ ይላል፣ በላይ በሰማይ ካለው ደጋግሜ ብያለሁ፣ በሰማይ ላይ ፀሐይ፣ ጨረቃ፣ ከዋክብት አሉ፣ በታች በምድር ካለው አናብስት፣ አናብርት፣ የዱር አራዊት አሉ በምድር በታች ላይ። ከዛ ደግሞ በታች በውሃ ካለውም ደግሞ አሳዎች አሉ። የማናቸውንም ምስል ለአንተ አምላክ አታድርግ፣ አትስገድላቸው፣ አታምልካቸውም የሚላል እና ይሄ ሀሳብ ከስዕላት ጋር የሚገናኝ ነው ወይ? አይደለም። ጣዖት እስከዚ። እሺ ሁላችሁም አዳምጡ። ይሄ ክፍል የሚናገረው ስለ ጣዖት ነው። ስለዚህ የትኛውም ሰው ይሄንን ቃል ዝም ብሎ አይ ስዕላትን ነው ብሎ ሊናገር አይችልም። አንድ ማስታወስ ያለባችሁ ደግሞ የተሰሩት አሁን አምላካችን እግዚአብሔር እዚህ የምናነባቸው ክፍሎች ላይ በተለይ አንደኛ ነገሥት መጽሐፍት ላይ የተሰሩት ምኩራቦች ጌታችን ኢየሱስ ክርስቶስ መጥቶ ያሰማረባቸው ምኩራቦች ናቸው። እዛም ጋር ደግሞ እንመጣለን፣ ወደ እነዛም ደግሞ ማስረጃዎች እንሄዳለን። ነገር ግን ይሄ ክፍል በአጠቃላይ ስዕላት መጽሐፍ ቅዱሳዊ አይደሉም ለማለት አንጠቀምባቸውም። ይሄ ክፍል የሚከለክለው ጣዖት አምልኮን ነው። አለቅ። እሺ እሺ ቀጥል ጌታቸው። እሺ ድምፅ የለም አይደለ? እሺ ቅድም የጠቀስከው እንትን የእቃ ማስቀመጫ ነው፣ ባይዘወይ የቀረጸውን የእቃ ማስቀመጫ ነው። ታዞ የሰሩ ላይ ብቻ ነው። 27 ላይ ማንበብ ትችላለህ። ምኑ ነው የእቃ ማስቀመጫ? የእቃ ማስቀመጫ ሆኖ እንዴት ቀርጾ እንደሰራው ነው እንጂ ምኑ የትኛው ላይ ያነበብ? ይሄ አንትን የእንስሳቱ ምስል የአንበሶች የኮርሞዎች የሚለው እቃ ላይ የቀረጸውን ነው እንጂ አንደኛ እዛ ዘጸአት ምዕራፍ 25 ላይ ያለው እግዚአብሔር አዞት በታቦቱ ላይ ኪሩቤል እንዲያስቀምጥ በትእዛዝ ነግሮታል። እዚህ ጋር ግን ራሱ ሰለሞን የእቃ ማስቀመጫ ነው፣ የእቃ ማስቀመጫው ቀርጾ የሰራውን ነው። የት አለ የእቃ ማስቀመጫ የሚለው? 27 ለማንበብ ይችላል። 27 አንደኛ ነገሥት እዛው 7 27 ምን ይላል እኮ ምን ይላል እናንተ መቀመጫዎችንም እንዲዩ ሰራ፣ እርስ በእርሳቸውም አያይዞ ሰንበር ባለው ክፈፍ ሰራቸው። ከዛ በክንፎቹም መካከል በነበሩ ሰንበሮች ላይ አንበሳዎች፣ በሬዎች፣ ኪሩቤልንም ነበሩ። እንዲሁ በክንፎቻቸው ላይ ነበረ። አንበሳዎች ከበሬዎች በታች ታኩራ የሚመስል ተንጠልጥሎ ነበረ። በየ
መቀመጫዎቹ ሁሉ አራት የናስ መንኩራኩሮች ነበሩባቸው። መንኩራኩሮቹም የሚዞሩበትን የናስ ወስከም ሰራ። ሶ አሁን ይሄ ነገር መቀመጫ ይወል አሁን አንተ እንዳልከው መቀመጫዎች ይወል ነው ቤት ምን ነው የተቀረጸ ምስል ነው እንጂ እግዚአብሔር ፍቃድ ሰጥቶት መቀመጫ ምን ጌታቸው ይኸው አለ እኮ 27 አነበበልህ። መቀመጫዎቹ መሰርቶ ጨርሷል። ያው አነበበልህ መቀመጫዎቹን እንዲሰራ እርስ በርሳቸው አያይዞ ሰንበር ባለው ክፈፍ ሰራቸው ነው የሚለው። በቃ አለቀ። ከዛ 28 ላይ የእቃ ማስቀመጫዎቹ የተሰሩት እንደዚህ ነው ብሎ ከዛ በኋላ ይናገራል። እስከ 30 ላይ ያው 30 ላይ አንብበው ማስቀመጫ አራት የናስ መንኮራኩሮች ነበሩት ይላል። መንኮራኩር ነው እሱ እየጠየቅን ያለው ስለ በሬዎቹና ስለ አንበሶቹ ነው። ማስቀመጫ ነው ማስቀመጫ ይላል እሱ መንኮራኩሩ ነ አይደለም ማስቀመጫ። አረ ተው አንተ ሰው እኮ ይታዘባል። በእናት እሺ፣ 30 እናንብበው እናንብበው፣ ክፈተው። አረ መልስልን አሁን በሬዎቹና አንበሶ። አቤት ጌታቸው አሁን እነዚህን ክፍሎች በመጽሐፍ ቅዱስ የማስረጃ ያለ ለመመለስ እማይሆን ሽሽት እያመጣ ነው። ሶ እኛ 66ቤታቸው ቆይ ለእኔ ያሪ ነው እየወሩ ያሉት። አንድ ጊዜ ዝም በላንት። ሶ ይሄንን የእሱን የራሱን መጽሐፍ በፈለገበት አረዳድ እንደፈለገ አሁን እሱ እንደፈለገ ይሄ መቀመጫ ነው ምናምን ምናምን ማስረጃ የለም። ነገር ግን ለምሳሌ ይሄ ሀሳብ አይደለም መጽሐፍ ቅዱስ እኮ ነው እናንብበው እንጂ ሚት አደርገው ይቺ ያድ ጊዜ ሚት አደርገ ሚት አደርግ አንተም ያለህበትን ቦታ ጮኋችሁ እንዴት እንቻል። ሶ ስለ ስዕላቱ በደንብ ቢያስረዳን ያሬዱዬ። አሁን እኛ እድል ሰጠነውና ሶ አይ ምሳሌ አይደለም እንደዚህ በምሳሌ ደረጃ ያለፈ ነገር አይደለም ኦልሬዲ ተሰርቶ የነበረ ነው ስንለው ወደማይሆን ቶፒኮች እየገባ ነውና እንደው በስዕላቱ ዙሪያ ላይ እዚሁ ክፍል ያሉትን መልሶች ቀጥታ ቢመልስልን ብዬ ነው ያሬድ። ጥሩ ጥሩ እኮ ነው ዲያቆን። ምንም እኮ አሁን እኮ እየመለሰ አይደለም ባይዘወይ። ምክንያቱም አንደኛ ትርጉሞቹ ራሱ ምን እንደሆነ እያወቃቸው አይደለም። እሱ ራሱ ኪሩቤ ራሱ ማን እንደሆነ እኮ አያውቃቸውም ያለው ከመነሻው። አሁን እንዲሁም ወደ እዚሁ ላይ እንዲሁም ይሄን እንዲሁም በሬና አንበሳ የሚለውን እሱን የያዘውና እንዲሁም ተመልሰን ደግሞ በደንብ እሱ ላይ በደንብ አድርጌ ጠይቃለሁ። ኦሪት ዘጸአት ኦኬ፣ ይሄ በመቅደሱ ዙሪያ የፈነዳ አበባ እና ደግሞ ኪሩቤል እነዚህ ምንድን ናቸው ወንድሜ? ሰለሞን የሰራቸው እንትኖች እንደፈነዳ አበባ አድርጎ ማስቀመጫ እቃዎች ነው ይላል። እኔ አይደለሁም ማስቀመጫ አይደለም እናንብበዋ። ከመጀመሪያውን ከሀያ ሰባት ጀምሮ እናንብበው። ቤቱቸውቸውእንደምታውረው በቤቱ ግን ሁሉ ዙሪያ ይኸው የምንቃ ነው የሚንጠለጠል እቃ ነው። እዛ ላይ አንብበው እቃ ነው። በፍጹም በፍጹም የሚንጠለጠል ነው የሚል አምጣልኝ ማስረጃ። እሺ ይኸው በቤቱ ግንብ ሁሉ ዙሪያ እሺ፣ በውስጥና በውጭ ኪሩቤልና የዘንባባ ዛፍ የፈነዳ አበባም ስዕል ቀረጸ። የቤቱን ወለል በውስጥና በውጭ በወርቅ ለበጠ። አንጠለጠለ ግን ጌታችን ማለት ነው። ይኸው ግድግዳ ላይ ምንድን ነው የሚደረገው? ብራዘር ቀረጸው ስዕሉ ማለት ነው። ወንድሜ መለበጥ ማለት ማንጠልጠል ነው። አሁን ይሄኛው ማለት ነው ብራዘር ጌታቸው። ከላይ አፈርኩ አይመልስም። ከላይ አንበሳው እናንትን ተመለሰልህ አይደለ? እቃ ነው የሚለው እቃ ነው ጌታቸው። ጌታቸው ምን የመለስከው ነገር የለም። ያኛው እቃ ነው አንበሳ። ይሄኛው ወደዚህኛው ምን ሄድሽ? እያዳመጥክ ያኛውን ጨርስና ወደዚህ እንሄዳው። እያዳመጥክ መለበጥ ማለት ማንጠልጠል ማለት ነው። እሺ ያኛው ጨረስን። አሁን ያኛው እቃ ነው ብለን ጨረስን። እቃ ነው ዳይሬክት እቃ ነው የሚለው ወደዚህ እንሂድ። ምን የምትሄደው? ምንም የጨረስከው ነገር የለም። እሺ በቤቱ ግንብ የትኛው ግንብ ነው? በየትኛው ግንብ? ምኩራቡ። በምኩራቡ ግንብ ምን ለማድረግ ነው? ምን ለማድረግ ነው ፈለግ? እኔ እሱን አንተ አስረዳል። ምን ለማድረግ እንደሆነ አንተ አስረዳል። ምን ለማድረግ ነው? ለማሸብረቅ ነው። ሌላ ምንም እንትን ስም ሰጥቶ እንደ ኦርቶዶክስ ቤተክርስቲያን ስም ሰጥቶ የመላክ ስም ሰጥቶ እንትን እየተደረገ አይደለም። በፍጹም የፈነዳ አበባ ምንድን ነው የሚደረገው? ብራዘር ማን ናቸው? ፈለገ ፈለገ አትናቲዩስ ኪሩቤል ማን ናቸው? መልስልን ጌታቸው።
أسود كافر قايم لسان يالاتو انشرس مجمري كوميسين كافر قايم لسان يالاتو صافو لاچوم هي كافر قايم لسان يملسكلي اكو عليه مصحف بمصحفو يموغتكو معناتني يملسكلي عليه جيتاچو كيروبيلن اكو اتاقاچو كيروبيل ماناچو است جيتاچو كيروبيل ملسلالو مجمري سلسلو انشرس ودزا انغبال انشغري لو كيروبيل ني تسالو سلازي كيروبيل ماناچو ወደዛ እንሄዳለን ኪሩብ አልኩ አይደለ ኪሩብ የመላእክት ስም ነው ብያለሁ ከዛ እናወራለን ወደዛ እንሄዳለን መጀመሪያ እዚህን ጨርስ ስለምስሉን ጨርስ ኪሩቤል እሱ ስለመላእክት እናወራለን መጀመሪያ ይሄኛውን ጨርስ መዝሙር ኪሩቤል ናቸው ስለዚህ ኪሩቤል ማን ናቸው ይሄኛውን ጨርስ መጀመሪያ ስለምስል ወደ ሌላ ራስ አንገባም እሱን እንገባለን ወደ ሌላ ራስ እሉ ወንድሜ ስዕሉ ኪሩቤል ናቸው ወይስ እሺ ንገረን ኪሩብ ምንድነው ኪሩቤል ምንድነው انت መልስልኝ እኔ እኔ ተከታተል መልሶ ነው ያሪ እኔ ከዚህ በላይ መታገስ አልችልም አዎ ዝም ብሎ በዚህ ጋር ያለው ቃል በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ ኪሩቤል የዘንባባ ዛፍ የፈነዳ አበባ ስል ቀረጽ ይላል ሶ እዚህ ጋር ቀድም አንተ የነገርከን ስዕላት መጽሐፍ ቅዱስ አይደሉም ስትለን ነበር ሶ እዚህ ክፍል ላይ የኪሩቤል የዘንባባ ዛፍ የፈነዳ አበባ ስል ቀረጽ ይላል እዚህ ጋር የአምላካችን እግዚአብሔር አዞት ይሄንን ስዕል ሰርቷል እነዚህ ምኩራቦች ጌታችን ኢየሱስ ክርስቶስ ገብቶ ያሰማረባቸው ምኩራቦች ናቸው እነዚህ ስዕላት መጽሐፍ ቅዱሴ ባይሆኑ ጌታችን ኢየሱስ ክርስቶስ ራሱ ልክ ሲነግዱ ያገኛቸው ነጋዴዎች ቤቴ የጸሎት ቤት ናት እናንተ ግን ወደ ቤቴ ታደረጋችሁት ብሎ እቃቸውን እየገለባበጠ እንዳስወጣቸው ሁሉ በመቅደሴ በቤቴ እንዴት እንዲህ አይነት ነገርን ታደርጋላችሁ ብሎ ያ ይሄን ነገር ባጠቃላይ ራሱ ይከለክል ነበረ ያጠፋም ነበረ ሶ እዚህ ጋር ያየነውን ክፍል ማስረዳት አልቻልከም ሶ የቅድሙ ምናምን ይሄ መንጫጫት በነገራችን መጮህና መንጫጫት መልሶ ነው ያቀም ለማንም ሶ ጌታቸው እድል ሰጠናል እድልን ተጠቅመ እየመለስከ አይደለም ሶ እባክህ ግዣችን አትፍጭ እሺ ሞኬ እንኳን ደህና መጣ እንደምን አለ ዲያቆንዬ ሞኬ እዚህ ቤት ማለ ገባው ይቀርጥ እንትኑ ኮፒ ሊንኩን ትንሽ ካፒ አርጉት ቢጂ ቢጂ ያለ ነው ዲያቆን ያሬድ ደሞ ቢያርፉ ደስ ይለኛል በመድረጅም ሰዓት ቆዩ ለሊትም ይያጁዋቸው ነበር አዎ ችግር የለውም ዲያቆን ያሬድ ምታኙ ቆንጆ ነው አርፋለሁ ችግር የለውም እሺ እሺ መኮንንን ዲያቆን ያንዴ መኮንን አንድ ጥያቄ ባለፈው ታድሶች ጋር ገብቶ መኮንን ይስማሃል ይስማኛል ሰላም አደረጃ ጾሟን ልጆቿን ባሪ አርጋ ለመግዛት ምትጠቀምበት ስትል ነበር አይደል ምንም ኦርቶዶክስ ታድሶች ቤት ቪዲዮ አለኝ አሳያለሁ ኦርቶዶክስ ልጆቿን ጾም መታወጀው አንደኛ ባሪ አርጋ ምትይዝበት መንገዱ ጾሟ ነው ስትል ነበር አይደል እንደዚህ አይነት ካልካፌ ወጥቶም አቅም አላልኩም ምናልባት ተሳስተን ቪዲዮ ላሳይ እስቲ አሳይ ጥሩ ፈለገስ ከዛ ሰላም ይበሉት ሞኬ እንደምን አለ እንኳን ደህና መጣ ፈለጌ እንዴት አደርክ ሰላም አደርክ እግዚአብሔር ይመስገን እንኳን ደህና መጣ እሺ ማርቆስ እድል ስንሰጥ ታወራለሽ እንዳትረብሽ አደራ ማርቆስን ታቋለልኝ ሞኬ አራ ቆመረ አላቀው ማርቆስ በጣም የሚረብሽ ልጅ ነው ፕሮቴስታንት ነው ግን ይረብሻል ለምሳሌ ጌታቸው ሲባል ማርቆስ እንደምን አላችሁ ብሎ ይረብሻል ኢየሱስም ሳይጠራ እሺ ሜሎዲ አሁን ሲሜን መጥራት ይችላልላችሁ አልጠራም ሚውት አድርግ ሚውት አድርግ ማርቆስ እሺ አንዴ ላሰማው ሚውት አርግ ማርቆስና መኮንን ቀድም እኔ እንደዚህ ካፈ ያወጣን ቢየም አላቅም ሲል ነበር መኮንን ራስን ላሳየ አረ ይሄው ላሳየ ይሄው አንተን አይደል ይሄ እህ እትያ አሻ አደግ የሚያደርገው እንቅስቃሴ አይደለም ለዚህ ነው ኦርቶዶክሶች መጽሐፍ ቅዱስ ምን ይላል አንተ ግን በመጾምበት ጊዜ ልፍኝህን ዝጋ ነው የሚለው ሰው አይወቅ በነገራችን ላይ
بمستر يمي سما عملاك بجلس كفلها يمي لون تلالفو even صومو اتشون قوان باعد باباينو النزي واقات شون بمدر تقبلو عليلال مكنياتهم مسغانان كسوا اقينتنال already صومو اللو بيه باووش كبت كيزي انقوان باقراك كفل درجة باعد باباي صومو اللو بيه باووش كن كيزي يس اومين واقا مس اومين كاووك اسو already تقبيا اللو كاكزيابيه منم نقر متبك إلا بنيم سلزي سيس اوم ودلفن يقبا اللو يمسوم بات علامة سقاوي نقرين هلو تتشي منفساوي نقرقا لما قنانيت سقاوي لما دكم بمنفس ديفلوب لمهون انجي ليلة علامة علوبية لسبن باقراك اف درجة عند نقر سيمتا سووج مسوم باللبات شوكزي بمس عاف قدوس سوماواج تاوجو تسوموال اسو اللي قبل اچلا اللوين جين روتين هونو بي عمتو بزي قزي اسكا زي قزي اتشن سوس كان اتشن عسراس الدس كان اتشن حمسام مس كان كال صومة سو بقزي عبهير لاي هاتي عتني سرع يتتلع اللفة كونفيدنسون يادتا دقمو ببارنت يمياس ربت عندن يو سنسلتا اتشونو بيينو ماسبونا هينو يني هساب اشي تسواشو مكون اوكي حسابي بتككل قلتشالهن ما وراوي نبرو سلا صوم نو تككلين يا كسارة لما كونن يتأيكو صوم صوموان بيتركستانوا مأمنوشوان ببارنت متزبتنو الكار فراهاتو قاتو على بنورو واو قاتو على بنورو يعنياو بنقرات شلاي زاقي تناقرو حساب من ناقرو سلا صوم نو يهي كالتا صوم ونفرحات سمعي يقول لوندمي قدم ستايك علالكم ني كان دبت يوت امالك اهو نيو قال وقال سمعي الكون سلفرات ما ادلم يالكو بايزوي بدم سمع قال صومة سو بقزيا بهير لاي هاتياتني سرع يتتلع اللفة كونفيدنسون يادتا بارنت نم بارنت يمياس ربت عندك بارنت مياس ربت يالكو كونو اندي بكل على ما وكبارنتنا يا متعال تككلنا قل صومنا صومنا يالكو صومو بهولاس لسوس كال لاسرا سدس كال لسلاسا كان صومو يالو مئمناتشون ببارنت يمياس ربتنا وكون يالكو سو سيقادف اندي تاينت من قد قطنا من قد قطنا وحي على ايه بارنتنا ما كونن ايهو يقول له مجمريا ايهن وشت عندنا يعينا يتناقكونا قطق لالا وشتنا بتعمر اينا لنقوي لنقر የመጀመር የተናገከው እዚህ የተናገከው ሸት ነው ቀጥሎ ደግሞ አሁን ደግሞ ድጋሚ ዋሸ እኔ እንደዚህ አላልኩም ማልክ አሁን ደግሞ ስንሰማው እንደሰማው ቤተክርስቲያኗ በሶስት ቀን 16 ቀን ወር ያለች ልጆቿን በባርነት የምትይዝበት ጾም ነው ያልከው ይሄን በባርነት በባርነት ለይፈልኩት አዳምጠኝ ሐሳብን ይዘነታ ተጨርሳል እኮ ሐሳብን ቆላ አሰማ በባርነት ለይፈልኩት አንድ ሰው ጾም ሲገድፍ እንዴት አይነት ፍርሃት ውስጥ እንደሚሆን ይሁን እዚ ጋልከው ሌላ ነው ጨርሳል ከዚህ በኋላ አልቀጥልከም ላሰማ እሺ እሺ ካሻ ሰው በእግዚአብሔር ላይ ኃጢአትን ይሰራ የተተላለፈ ኮንፊደንሱን ያጣ ደግሞ በባርነት የሚያስሩበት አንደኛው ሰንሰለታቸው ነው ብዬ ነው ማስበውና ይሄ ነው የኔ ሐሳብ ሌላ ሰው ካለ ይከተል አመሰግናለሁ ስለዚህ ፈለገ እኔ ያው አሁን ዋሽቷል ፍለፊት በዛይ ደሙ በጣም ውሸት ነው ቤተክርስቲያኗን ያቀረበበት መልኩ በጣም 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 ውሸት የተሞላበት ነው ቤተክርስቲያኗ ልጆቿን ጾም እንዲጾሙ መታረገው ሰንሰለት ወይ ማሰሪያ ወይ ባርነት አይደለም ወዳ ፈቅድ ፈቅደው እንዲጾሙ በአዋጅ መታረጎ ነው ሰው ወዶ ፈቅዶ የሚጾመው ጾም ነው እንጂ ልጆቿን ለማሰር ልጆቿን ባሪያ ለማድረግ በጾም መጠቀምበት አይደለም እና ሄራሱ ውሸት ነው ይሄ አለማወቅ ትልቅ ባርነት ነው ብዬ ነው ማምነው አዳምጠኛለ እኛ ኦርቶዶክስ ነን ስለዚህ ፈለገ ይሄ ነው እንግዲህ ያለው ነገር እና ሚውት አርጋ አለ ማለት በዚህም ጉዳይ ላይ ጠይቀኝ መመለስ ይችላል ሞኬ አንድ ነገር ላይ መቼም በጣም መገባባት አለበት ምንድነው ኦርቶዶክስ ቤተክርስቲያን ማታሰብረውን ታስራለሽ ማለት ይሄ ትምርት ሳይሆን ወንጀል
ኦርቶዶክስ ቤተክርስቲያን በመጀመሪያ የምታስተምረውን ነገር የትኛውም ሰው ሊያውቅ ይገባል። ለምሳሌ እኔ ፕሮቴስታንቶችን ይሄ ለነቢያት ካላቸው ቦታ አንጻር ስቃወም ማስረጃ ኖሮኝ ነው። በጣም በጣም ትልቅ ቦታ በቸርቻቸው ላይ እንደሚሰጡ ስለማቅ ነው። ነገር ግን ጾምን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታውጀው ልጆቿን ባሪያ ለማድረግ ነው ማለት ይሄ በጣም ስለ እውነት ከባድ ጥላቻ ነው። ይሄ በጣም ከባድ ጥላቻ ነው ማለት ጥላቻ አይደለም። ግብራችንና ንግግራችን ሞኪ ግብራችንና ንግግራችን መመሳሰል አለበት። እኔ በግሌ እኔ የእውነቴን ነው የምልህ፣ ዛሬ ከያሬድ ጋር አውርተን አይደለም ላይቭ የገባ ነው፣ እንደዛ እንዳይመስል ዛሬ ከያሬድ ጋር ተገናኝተን አይደለም ላይቭ የገባ ነው፣ በውስጥ መስመር አውርተን አይደለም፣ ድንገት ነው የገባ ነው። እኔ አንተን ደግሞ ማቀ በዚህ ወይ አይደለም፣ እኔ አንተን ማቀ በጣም ካይ እንደሆነ ለኦርቶዶክስ ቤተክርስቲያን ጥሩ ሪስፔክት ያለ ሆነ ለኦርቶዶክስ ቤተክርስቲያን አማኞችም ጥሩ ምልከታ ያለ ሰው ሆነ ነበር ማቀ። ዛሬ ግን ያየነው ሌላ ነው። ምክንያቱም እኛ በሌለንበት ላይቭ ላይ ሊያውም ደግሞ ከኦርቶዶክስ ቤተክርስቲያን የወጣሁት ብለህ እያመንክ አባቴ ካህን ናቸው እያልክ ደጋግመ የምትናገር ሰው ሆነ ሳለ ትንሹም ቢሆን ኦርቶዶክስ ቤተክርስቲያን ናቃት አለው እያልክ ሳለ፣ ነገር ግን ኦርቶዶክስ ቤተክርስቲያን ልጆቿን በጾም የምትይዘው ያው ልጆቿን ባሪያ ለማድረግ ነው። ይሄ መጽሐፍንም አለማንበብ ነው። በነገራችን ላይ እኛ በነገራችን ላይ አንድ ነገር ልንገራችሁ፣ ባርነት የሚለውን ወርድ በሚገባም ካለማወቅ ይመስለኛል እኛ የክርስቶስ ባሪያዎች ነን። በነገራችን ላይ አንዱ እናምነው ነገር ያን ነው። እኛ የግለሰቦች አማኝ ማለት ባሪያዎች አይደለም። ዲያቆን እኔ ነኝ ያወረድኩት፣ ይቅርታ። ምክንያቱም እንዲህ ውሸት ቤተክርስቲያኗን በውሸት እየከሰሰ እዚህ ማስመሰል አይቻልም። ስለዚህ ያላለችውን አለች የተባለች ቤተክርስቲያኗ የተሰደበች እዚህ መጥቶ ደግሞ ቅዱስ ቅዱስ መጫወት ጨዋጫ መጫወት ከተሐድሶች ጋር ሲሆን ሌላ ነገር ማውራት ጥላቻ መዝራት ሰው ያወረድኩት እኔ ነኝ ስለ አሸም ማለት ነው። ይቅርታ ነሽ ያሬዶ። አይ እኔም በግል ያዝናለሁ። እኔ አሁን ሞኬንም እንደዚህ ላይቭ ላይ ብቻ ተናገር የማልፎ ሳይሆን እኔ ደውዬም በስልክም ገና ወቅሷለሁኝ። በጣም የሚያሳዝናል። ምክንያቱም በጾም የምትይዘው ልጆቹን በአጠቃላይ ባሪያ ለማድረግ ነው። ይሄ በጣም የሐሰት ትርክት እና ከባድ ጥላቻ ነው የሚያሳያል። እኛ የክርስቶስ ባሪያዎች ነን። ኦኬ፣ ሁለት አይነት ባርነት አለ። አንድ ሳትወዱ በግዳችው ልክ ስሌቭ ትሬድ አፍሪካ ላይ እንደነበረው በሰንሰለት ሰዎች ታስረው ለማይፈልጉት ነገር ባሪያ ሆነው ለዘላለም ይኖራሉ። ሰዎች ለስጋቸው ሲሉ የኃጢአት ባሪያ ይሆናሉ። ሰዎች ለስጋቸው ሲሉ የገንዘብ ባሪያ ይሆናሉ። እኛ ግን ለክርስቶስ ባሪያነታችን በፈቃድ ላይ የተመሰረተ ነው። አባቴ የክርስቶስ ባሪያዎች ነን እኛ። ክርስቶስን ስንከተለው በፈቃዳችን ነው እና የእርሱን አባትነት ማግኘት ስለምንፈልግ ነው እና እኛ የክርስቶስ ባሪያዎች ነን ስንል ልጅነትን ሰጥቶን ነው። እኛ ለእሱ ባሪያ ነን የምንለው ልጅነትን ያክል ስጦታን፣ ልጅነትን ያክል ማዕረግን ሰጥቶን እና በጣም አዝናለሁኝ እኔ በዚህ ልክ ሰዎች ሲያስመስሉ ደስ አይለኝም። ስለ እውነት ነው የምላችሁ። በቃ እኔ ለምሳሌ ለፕሮቴስታንት ወንድሞቼ ጥላቻ የለኝም፣ ደጋግሜ እናገራለሁኝ። ነገር ግን ሀሳብን እቃወማለሁኝ። ሀሳብን እቃወማለሁ ማለት ፕሮቴስታንቶችን ሳገኝ ሌላ ነገር እናገራለሁ፣ ከዛ ኦርቶዶክሲያንን ደግሞ ሳገኝ ስለነሱ የማይሆኑ ቃላቶችን እናገራለሁ ማለት አይደለም። በቃ በአጭርና በግልጽ ሁኔታ ማስረዳት ይቻላል። ከዛ ውጭ ግን እንደዚህ አይነት ለቤተክርስቲያን ከባድ ጥላቻ ያላችሁ ፕሮቴስታንት ወንድሞች ምን ማድረግ አንችልም። እንግዲህ የቤተክርስቲያን ትምህርቷ እውነት ነው፣ ወንጌልንም የምትሰብከው ደግሞ በእውነት ነው። ቤተክርስቲያን ሰባት አጽዋማቶች አሏት። ከነዛ ሰባት አጽዋማቶች ውስጥ ከፍተኛውን ቁጥር የሚይዘው ስለ ክርስቶስ ብለን የምንጾመው ጾም ነው። ስለ ክርስቶስ ብለን እኛ እኮ ሮብና አርብን ሳይቀር የምንጾመው በነገራችን ላይ ከሰባቱ አጽዋማት አንዱ ሮብና አርብ ነው። ሮብና አርብን ሳይቀር የምንጾመው ሮብ ጌታችን ኢየሱስ ክርስቶስን ጸሐፍት ፈሪሳውያን መከራ ሊያጸኑበት የተማከሩበት ቀን እንደሆነ እያሰብን፣ አርብ ዕለት ደግሞ የምንጾመው ጌታችን ኢየሱስ ክርስቶስ ክብር ይግባው ከሊጦስ ጥር አደባባይ እስከ ቀራንዮ ድረስ መከራን ስለኛ ስለተቀበለ ያንን ህማሙን እያሰበን ነው የምንጾመው። ሶ ኦርቶዶክሳውያን ስለምን ብለው እንደሚጾሙማ ማወቅ አለባችሁ። ኦርቶዶክስ ቤተክርስቲያንን ከሚያውቁ ፕሮቴስታንቶች ፕሊስ ቁጭ ብላችሁ አዳምጡ። ይሄ ጥላቻችሁ ጽንፍ ሲደርስ፣ ጥላቻችሁ ጥግ ሲደርስ የምታደርጉት ድርጊት ነው እና ቤተክርስቲያን የማታሰምረውን ታሰምራለች፣ የማትለውን ትላለች ማለት በነገራችን ላይ በጣም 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 ይሄ ትልቅ ስንፍና ነው።
تلك سنفنانو سو ببارنت ملك ميزو مانو ياريدو ببارنت ملك وردي ياريدو اكاونت لي فيديو الله جبتاچيو ببارنت ملك سوتشن ميزو مانو ባጎት እንደዚህ ነው አክስ እንደዚህ ነት የሟርት ቃልን የጥንቆላ ቃልን እየተናገሩ ሰዎችን በባርነት መልክም ይዙት እነማን ናቸው ለቅዱሳን አትስገዱ ብለው ለቅዱሳን መስገድ ከከለከሉ በኋላ ለራሳቸው የሚያሰግዱ እነማን ናቸው ባንገታ ይሄ ምንድነው ጾምን ጸሎትን በፍጹም አንቀበልም ካሉ በኋላ ራሳቸው ደግሞ በቸርቻቸው ጾም አውጀናል እያሉ የሚጾሙት እነማን ናቸው ማስመሰል ማንን ተቀመ دي بقى يهني اكل ما باورتروس بيتاكسي على يتنساسو باوقت موغتون انيا باوقت مملس انشلالن باوقت حساباچو موغتو باوقت انيا دمو مملس انشلالن كذا بترفه كن بروتستانت ودمو جباكاچو اني بتام ازنالوي بتري بمكونن بتام ازنالوي مكنياتوم اندزي عينت قالن اني كسول طبقو نبر اهون يا ريدو سي كفت اني راسي كراسي غير يتاغلكو نو ساي نبر مكنياتوم ማቀው መኮንን እንደዚህ የነሰው አይደለም እኔ የማቀው መሬት ላይ ያለው መኮንን ሌላ ነው አሁን ደግሞ በቪዲዮ ያየነው መኮንን ሌላ ነው እና እጅግ በጣም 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 ነው ማዝ ነው ያሬዶ መጨመር የምችለው ሐሳብ ካለ መጨመር ይችላል አው ዳቆን ፈለገ ምን ይሆነ ነው ባል ሲደርስ ያቁታል ባል ሲደርስ ባል መቃው ጾም ሲደርስ ጾም መቃው በቃ ያ ነው የተደረገ ለምን ጾማችሁ ይባላል በጣም እኮ የሚገርም ነው እኛ እነሱ ለምን በላቸው አላለም መብታቸው ስለሆነ እኛ ግን سنጾም ለምን ጾማችሁ እንዴት ይባላል እንዴ ከፈለኩኝ እኔ አመቱ ሙሉ ለምን አልጾም የነሳ አባቴ አመቱ ሙሉ ጾም ቢሉኝ እሺ ፈቅጄ ነው አያቋትም ቤተሰብ አልኖሩባትም አያቋትም ፈጽሞ አያቋትም ብቻ መቅጠፍ መዋሸት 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 ይሄን ደግሞ አንተታገስም ከዚህ በኋላ ምክንያቱም በጣም እድል ተሰጠ ተሰጠ ሲታይ እድሉን እየተቀሙ እዚህ ጋር በቃ የትውት ሰው መስለው ድምጽ አለስልሰው ከዛ ግን ደግሞ ቤተክርስቲያኗ መቀጥቀጥ ሲመቻቸው ደግሞ ሲገናኙ በተለይ ደግሞ ያለውነቹን ነገር ይያሉ በጣም ይቀፉ ይቀፉ ቃላቶች ራሱ አሉ ያላሳዩአችሁ ማለት እነዚህ ታድሶቹ በተለይ ሲገናኙ የሚያወሩት እና አሁን ጾም እየመጣ ስለሆነ ለምን ነነው የጾም ጾማችሁ እኮ ነው በጣም እኮ የሚያስቅ ነው ነነው የጾም ለምን ጾማችሁ ለምን በአዋጅ አስነግራችሁ ጾማችሁ አሁን ደግሞ ፋሲካ ጾም እየመጣ ነው ይሄው ቅድም ሲናገስ አውቻል አንዴ 3 ቀን አንዴ 16 ቀን አንዴ 2 ቶር ይያለች ልጆቿን በባርነት ጾም እንትን ብትሉ በደሎ ኦፍ ኮርስ እንዴ የማይጾም ክርስቲያን ምኑን ጾመ ምኑን ክርስቲያን ሆነ የጾም እና የጸሎት ጊዜ ከሌለው እንዴውም እኮ እነሱ እንዴውም በጣም አፕሪሼት ያደርጉ ይገባቸው ነበር ቢቻላቸው እንዴውም ሆዳቸውን ከመሙላት አቆመው ቢጾሙ ቢጸልዩ እኮ ስንት ነገር ይመጣ ነበር ስለዚህ እያንዳንዱ ነገር መቃወም ነው በቃ ያዙት በቃውም በአል መቃወም ጾምን መቃወም ስግደት ባለፈው አመት ስቅለትን እኮ በቤተ መቅደሱ በቤተክርስቲያን ተገኝተን ሁላችንም سنሰግድ የተቃወሙን እኮ ናቸው ይሰግዳሉ ዛሬ ብለው እግዚኦ ማርነ ክርስቶስ ይያለ ለሰገር ነው እኮ ሲቃወሙን ነበር ኦኬ አሁን ደግሞ ጾም ሲመጣ ይሄው ተጀመረ ማለት ነው አሁን ነነዌ ጾም ላይ ቼ ነበረች ከሶስት ካራቀም በፊት መኮኖ እንደማችን ገብቶ ከታድሶቹ ጋር የነበረው ነገር ነው አሁን የሰማችሁት ስለዚህ ይሄን እንደዚህ ደሞ በዛ ላይ ይቀርታ ሚስ ሪፕረዘንት አድርጋችሁ ከሆነ የቤተክርስቲያን ትምህርት ስለማላቁን ይቀርታ ይቻላል እኮ ድርቅ ብሎ ግን ትክክል ነኝ ይላል አሁን ቤተክርስቲያኗ ልጆቿን ልክ የሆነ እንደ ባር ያርጋ ያዘች እና ብሉልት ነው ብሉ ጠጡ ስከሩ ብሉ ጠጡ አጸልዩ አጽሙ ልትል ነው እንደዚህ አነ ቤተክርስቲያን የለንም ምክንያት ለስጋና ለድሮት ለምቾት የምታደርገው ቤተክርስቲያን የለችም አንድ ይሄ ነው ስለዚህ ሁላችንም ሲሪየስሊ ልና ይገባ እንደዚህ አነ ነገሮችን ውሸታምነት ስለበዛ ቤተክርስቲያኗን ባላሎችበት በማትሮ ነገር አለች ይያሉ ጆሮ ማለማመር ስለያዙ ማለት ነው እኛ ጋር ሌላ እዛ ደሞ ሌላ ስለሆነ አንድ ሌላው ደሞ ዲያቆን ፈለገ እዚህ ላይ መናገርን ፈልገው መነኩሴነን ባዮች ድራማ ፊልም የሚሰሩ ደግሞ ለነሱ ቁጭ ብሎ የሚቀርጹላቸው መጠጥ እየጠጡ መቁጠሪያቸውን እያሳዩ እጃቸው ወደ ላይ ያያረጉ በደንብ አንግል ተስተካክሎላቸው እየተቀርጹ ማለት ነው። ልክ ዩጭፋሲን ሲያረጋው እንደነበረው ድራማ ማለት ነው። ሌላም አለ ደግሞ አሁን አሁን በቅርቡ የሚለጠፍላቸው አለ አሁን እኔ የተላከልኝ ማለት ነው። መነኩሴ ይመስላል ቆቡን አርጓል ምን ብሏል
መቁጠሪያ እንዲታይለት አስሬ እጁን ወደ ላይ ያደርጋል። ሁለት ድራፍት አስቀምጧል። ድራፍቱ ከጠጣ በኋላ ብርጭቆን ቀና እያለ ያዋል። ባዶን ብርጭቆ የሚቀርጸው ሰው እኮ ፊት ለፊቱ ነው ያሉ። የሚገርማችሁ በጎን በኩል ይቀርጸዋል እኮ ስልኩ እንዲያርጉ የሚቀርጸው ሰው እንዲያው በቃ ስልኩ እንትኑን መቁጠሪያ እንዲታይለት እጁ ላይ ይሄ የገዛውን ከመርካቶ። ከዛስ ቤተክርስቲያን እንደዚህ ናለ ማለት ማለት ነው። ሌቦች አሉ፣ ድራማ ሰሪ ጴንጤዎች አሉ፣ ምንም የማያፍሩ እንደነ የጩፍ ያሉ ማለት ነው። የፕሮቴስታንት እምነት ሁሌም በድራማ ሙስሊም ያልሆነውን ሙስሊም ነው እያሉ፣ ኦርቶዶክስ ያልነበረውን ኦርቶዶክስ ነው እያሉ የሆነ የቁጥር ብዛት ብቻ የሚያስጨንቃቸው ፕሮፓጋንዳ ፖለቲካ። እሱንም ቪዲዮ አሁን ያሳያቸዋል። ምክንያቱም እየተቀባበሉ ስለሆነ አውቀው ራሳቸው ኤዲት ያደርጋሉ፣ ራሳቸው ያቀናብራሉ፣ ራሳቸው ይቀርጻሉ። ያ ሰው ልክ በቃ የቤተክርስቲያን መስሎ እንዲታይ ማለት ነው። እና ይሄም እየመጣ ስለሆነ ይሄንንም እንዲያውቁት እንፈልጋለን። የቤተክርስቲያኗ ፈተና በጣም ብዙ ነው። ግን ያው ሌብነታቸው ሌባ ሌባ ነው፣ ውሸታም ውሸታም ነው፣ ተኩላ ተኩላ ነው። ይታወቃል፣ በደንብ ታስታውቃላችሁ። ዱርዬ መሆናችሁ፣ እኔ ሰፈር ዱርዬ ሱፍና ቲሸርት የለመዳችሁ መሆናችሁ ያስታውቃል። አትችሉበትም። ትለብሱት የሆና ከመርካቶ ገዝታችሁ ግን አትችሉበትም። እና አሁን ያልኩትንም ቪዲዮ አሳያችኋለሁ። ያው ከመርካቶ ተገዝቶ የሚደረገው ነገር ማለት ነው። እና ለዛን ያስወጣሁትም ይቅርታ ይጠይቃ ብዬ ሳየው ምንም እሱ ጭራሽ ትክክል ነኝ ይላል። ለእኛ ነው ለእኛ ትምህርት ትክክል ነኝ ይላል። እኛ የምናውቀውን ትምህርት ባርነት ባር ያረገቻችሁ ቤተክርስቲያናችሁ ስለጾማችሁ እያለን እኮ ነው። እና እናንተ ጹም የምትለው እናንተን እንደ ሰንሰለት ባሪያዎች በሰንሰለት እንደሚያዙ አስራ እንደ ሰንሰለት በጾም ይዛቸዋለች ልጆቿን ባር ያርጋ ነው ያለው። ምን ይሄ ኤክስፕላኔሽን ይፈልጋል? ሰው ለዛም ነው ያስወጣሁት። እና ያንን ያልኳችሁን የመነኩሴን ቪዲዮ ግን አሳያችኋለሁ። ዲያቆን ይቀጥሉ እስከዛ። አመሰግናል ያሬዱ። እዚህ ላይ ሁላችንም ኦርቶዶክሳውያን አንድ ነገር እንድንረዳ ፈልጋለሁኝ። በተለይ ደግሞ ተሐድሶ ነን በይበልጥ አሁን እንደ ሞኬ አይነትም ሰዎች እንዲስቱ እንደዚህ አይነት ቃልንም እንዲናገሩ ሰፊ መድረክን እያዘጋጁ ያሉት ተሐድሶ ነን ብለው የሚያስቡ ሰዎች ናቸው። ተሐድሶ የሆኑ ሰዎች ማለት ባጭሩ ቤተ ክርስቲያንን ናፋቂ የሆኑ ተሳዳቢዎች ናቸው። ቤተክርስቲያንን ናፋቂ የሆኑ ተሳዳቢዎች እዛው ቤተክርስቲያን ላይ የሆነ ሰው ትኩረት እንዲሰጣቸው ይፈልጋሉ፣ ሰው እንዲያዳመጣቸው ይፈልጋሉ። ግን ቤተክርስቲያንን ተሳዳቢዎች፣ ቤተክርስቲያንን ስርዓት የማይቀበሉ የቤተክርስቲያንን ትምህርት በክህደት የለወጡ ሰዎች ናቸው። ብዙ ጊዜ ካያችኋቸው አንድ ሰው ለምሳሌ አንድ ኦርቶዶክስ አማኝ ለምሳሌ ፕሮቴስታንት የነበረ ሰው ምሳሌ እንውሰድ። ወንድማችን ቢኒያም ሽቴን ለምሳሌነት እንውሰድ። ወንድማችን ቢኒያም ሽቴ ለተወሰኑ ጊዜያት እስከ ቅርብ ጊዜ ወዲህ ድረስ የፕሮቴስታንት ቤተ እምነት ፓስተር ነበር። ሰው ፓስተር በነበረበት ወቅት የሚለብሰው አለባበስ አለ። ፓስተር በሆነበት ወቅት ከአለባበሶች ጀምሮ ይታወቃል ፓስተር እንደሆነ። ሰው ያ ሰው ግን እውነተኛውን መንገድ ካወቀ በኋላ እኔ ኦርቶዶክሴት ቤተ ክርስቲያን እውነተኛ ቤተ ክርስቲያን እንደሆነች ክርስቶስ በደሙ የመሰረታት ቤተ ክርስቲያን እንደሆነች አምናለሁ ብሎ ወንድማችን ቢንያም ወደ ተቀደሰችው ቅድስት ቤተ ክርስቲያን ሲመጣ ሀብተውልና ስመ ክርስትናን ሲያገኝ የእግዚአብሔር ልጅነት ሲያገኝ አንድም ቀን ነው የምላችሁ፣ አንድም ቀን በቃ እናንተ ለየትኛውም ጥቅም ብላችሁ ቪዲዮውን ከፈለጋችሁ ፈልጉ፣ አንድም ቀን የፕሮቴስታንት ወንድሞችን የፓስተር አይነት ልብሶችን ለብሶ አያውቅም። በአንገታቸው ላይ ነጭ እንትን ምናምን ያደርጋሉ አይደለ? እነዚህ ምንድነው ስሙን አላውቅም፣ ለብሰው ብቻ እዚች ጋር አንገታቸው ላይ የሆነች ነጭ መስመር ምናምን ያላቸው ነገሮች ያደርጋሉ፣ ልክ እንደመለዩ ማለት ነው። እና አንድም ቀን ቢንያም ወንድማችን ወደ ተቀደሰችው መንገድ ሲመጣ አንድም ቀን ራሱን በዛ ወይ ገልጾ አያውቅም። እንደዛ አይነት ስርዓትንም አስተዋውቆ አያውቅም። እኔ ፕሮቴስታንት አገልጋይ ነኝ፣ አሁንም የለበስኩት የክርስቶስን ክብር ለማሳየት ነው እያለ ሰዎችን ሲያታለልና ሲነግድ አልኖርም። አሁን ላይ ደግሞ የምታያቸው በአጠቃላይ ጥምጣሙን ያረጉታል። ከዛ ለድንግል ማርያም ያላቸውን ጥላቻ ደግሞ ሲናገሩ ትሰማላችሁ። ጥምጣሙ ምን እንደሆነ ያውቁት፣ ጥምጣሙ ያረጉት ጥምጣም ትርጉሙ ምን እንደሆነ ያውቁት። በቤተክርስቲያናችን በነገራችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
ካህናት አባቶች የሚያረጉት ጥምጣም ትርጉም አለው፣ ምሳሌነት አለው። ምን እንደሆነ ሳያውቁት እነዚህ ድንግል ማርያምን እንጠላለን የሚሉ ሰዎች በአጠቃላይ ጥምጣሙን ይዙታል፣ መቋሚያውን ይዙታል ሁሉ። አንዳንዶቹማ መቋሚያውንም ደግሞ ይዞ ይገባሉ። መቋሚያውን ይዞ ምን ማለት እንደሆነ አያውቁትም። መቋሚያው በነገራችን ላይ ካያችሁ መቋሚያ ራሱን የቻለ ትርጉም አለው እና ምን ማለት እንደሆነ ሳያውቁ ይይዙታል። እኔ በጣም ይገርመኛል። ለምሳሌ ቅርብ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣ ዛሬም ድረስ ወንጌልን ሳይሆን ስድብን ብቻ የሚሳደበው አንድ የሆነ የፓስተርነት የሆነ ማድረግ የሰጡት ልጅ አለ አይደለም? ሰው ያ ሰው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደወጣ በእጆቹ ሁሉ መስቀል ይዝ ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ልብሰ ስብሐትም ያደርግ ነበር። የዛ ልብሰ ስብሐት ትርጉም ምን እንደሆነ ያውቅ ግን ኖ ኦርቶዶክስ ቤተክርስቲያን ተሳስታለች ይሏቸዋል። በቃ ኦርቶዶክስ ቤተክርስቲያን ስህተት ናች ብለው ካመኑ ቆባቸውንም ልብሰ ስብሐታቸውንም ጥምጣማቸውንም ካባውንም መቋሚያውንም ጽናጽኑንም ቁጭ አድርጎ አዲሱ ህይወታቸውን በቃ ሶ ምንድን ነው እዚህም እዛም። እንደውም አንድ መምህር ጥሩ የሰጡት ምሳሌ አለ። ኦኬ ድራማ ብዙ ጊዜ ካያችሁ ድራማ አንድ ሰው ገበሬን ሆኖ ሊተውን ይችላል። ገባችሁ? ገበሬን ሆኖ ሲተውን ለምሳሌ ብሔራዊ ቲያትር ውስጥ አንድ ሰው እንደ ገበሬ ሆኖ ሲተውን እህል እየዘራ ሊታይ ይችላል፣ እርሻ እያረሰ ሊታይ ይችላል። ግን በቅሎ ፍሬያማ ሆኖ የሚወጣ ለገበያ የሚወጣ ግን እህል አይኖርም። በቃ ባጭሩ ተሐድሶ የሚባሉትም ሰዎች የያዙት ስራ ይህንን ነው። አክት ያደርጋሉ እንደ ኦርቶዶክስ ቤተክርስቲያን ሰውነን ለማለት በቃ ይህን ከመርካቶ እየተገዛ የሚመጣ ነጠላን፣ መስቀልን፣ ልብሰ ስብሐትን ኤቭሪቲንግ ሁሉም ያረጋሉ። ከዛ በኋላ ምንም አይነት ፍሬ የለም። ይሄ ታርሶ የሚወጣ ፍሬ ለገበያ የሚውል ነገር የለም። እና እዚህ ውስጥ ያላችሁ ፕሮቴስታንት እህቶች፣ ወንድሞች በጣም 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 ልትጠነቀቁ ይገባል። በቃ በጣም ልትጠነቀቁ ይገባል። በተለይ በተለይ ደግሞ ኦርቶዶክስ የሆናችሁ እህቶች፣ ወንድሞች እንደዚህ አይነት ነገሮችን ስትሰሙ ልትቃወሙ ይገባል። ቤተ ክርስቲያንን በማይሆን መልኩ ማለት ቤተ ክርስቲያን የማታሰምረውን ታሰምራለች። ለምሳሌ እኔ በጣም ይገርመኛል። እኔ ትዝታው ወንድማችን ለምሳሌ ማንሳት አልፈልግም፣ ግን በጣም ይገርመኛል። በጣም ይገርመኝ ነገር ምንድን ነው? ቤተ ክርስቲያን ማታሰብረውን ትምህርት ታሰምራለች ብሎ ያሰምራል። ራሱ እኮ ህሊና ያውቀዋል። መቼም እግዚአብሔር ከሰጠን ስጦቶች አንዱ ትልቁ ግዑዘ ህሊና ነው። ህሊናችን መቼም ቢሆን የምንናገረውን ሐሰት የምንሰራውን ኃጢአት አይደግፍም። ቤተ ክርስቲያን እንደማታሰምረው እያወቀ ቤተ ክርስቲያን ታሰምራለች፣ ግን ለእሱ መነገጃ ትርፉ ነው። እና እንደዚህ አይነት ነገሮችን ሁላችንም ኦርቶዶክስ ያለ ልንቃወም ይገባል። ፕሮቴስታንት የሆናችሁ እህቶች ወንድሞችም ደግሞ ስለ ኦርቶዶክስ ቤተክርስቲያን አንብቡ ፕሊስ። ማንበብ ሙሉ ሰው ያደርጋል። እውነቴን ነው። እኔ ስለ ከፕሮቴስታንቶች ጋር ስወያይ ስለ ፕሮቴስታንቶች በቂ እውቀት ኖሮኝ ነው ምወያ የፕሮቴስታንቶች ምን ምን ብለው ያምናሉ። ለምሳሌ በዲኖሚኔሽን ከተለያዩ በምን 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 ትምህርት ይለያያሉ እንጂ ሚስ ሪፕሬዘንት ማድረግ አልችልም። እነሱ የሉም በቃ ፕሮቴስታንቶች በሌሉበት ብለን የማያምኑትን ነገር ያምናሉ ማለት አልችልም። ፕሮቴስታንቶች ሰዶማዊነትን እናምናለን ሳይሉ ፕሮቴስታንቶች ሰዶማዊ ናቸው እያልኩኝ መናገር የለብኝ። ይሄ ትንሽነት ነው፣ አለማንበብ ነው። እና እባካችሁን እባካችሁን እናስተውል እናስተውል። ያሬዶ ቀጥል። እሺ፣ አሁን ማሳየው ቪዲዮ እንግዲህ በደንብ ተመልከቱት። ኢትዮጵያ ያላችሁ ሰዎችም እኚህን ሰው ካገኛችሁ እንግዲህ አንደኛ በህግ እንዲጠየቁ አድርጓቸው። ያው ቤተክርስቲያን ብዙ ፈተና ውስጥ ስላለች ፎከስ አድርጋ አታይንም የሚል ድራማ ነው የሚሰራው። ድራማ በጣም ድራማ የሚመስሉ ነገሮች ታያላችሁ። አሁን ማሳያችሁ ቪዲዮ ላይ ቀራጩ ራሱ መጨረሻ ላይ ማን እንደሆነ ታዩታላችሁ። እግሩና ልብሱ ይታያል የሚቀርጸው ሰው። ኦኬ። እና የቄስ ተብዬውን እንግዲህ አኳ እንድታያቸው እፈልጋለሁ። ኦኬ። ኢትዮጵያ ያላችሁ እንግዲህ እነፈለገ ሌሎቻችሁ የምትሆኑ እንደነዚህ አይነት ሰዎችን መጠየቅ ይገባናል ብዬ አምናለሁ።
እንግዲህ እንደምታውቁት ይሁት አስሬ እቺ መቅጠራ እንድትታየለት የሚያረጋውን ጥረት ይሁት ከዛ ደግሞ የሚያረጋውን ይሁት እዚህ ጋር የሚቀርጸው ሰው አለ እንግዲህ የሚቀርጸው ሰው የታዩ የተቀራረጹ እንደሆነ መጨረሻ ላይ ታውታላችሁ እዚህ ጋር የሚቀርጸውን ሰው እንዴት አንግሩን አስተካክሎ እየቀረጸው እንደሆነ እና ይሁት God up busy you can say they wise እሺ አሁን ዲያቆን ይመልከቱ ማን እንደሚቀርጽ እዚህ ጋር ስልኩን ይዞ የሚቀርጸው ማን እንደሆነ ይው ሌላ ቀሚስ የለበሰ ይሄ ተከከለ ሌላ ቀሚስ የለበሰ ደግሞ ሌላ ማለት ድራማ የሚሰራ ይሄው ጭራሽ ቆጫማው እንደማይወጣን እንጂ አረጋው ነው ይታዩ ታጫሙ አሂ እቺ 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 ጫማ የለችም እንተለይ እንተዋወቃለን መቼም እስኪኒ ሱሪ አርጎ እስኪኒ ሱሪ እኮ ነው ያረጋው የትኛው ቄስ ነው እስኪኒ ሱሪ የሚያረጋው ኦኬ ከላይ እኮ የቀሚስ ቄስ እኮ ነው የቄስ ቀሚስ ነው ያረጋው ይሄ ነው እንግዲህ ቁጭሎ የሚቀርጸው ማለት ነው ሰላም ያሪ ተከከለ ደዚህ ነው አንድ ከካስ የነጨረስ ነው ማቅረብ አለብን የግድ ነው አይ ሰውየውንም ላሳየ ስለሆነ ነው በዛው የሚጠጣውን ሰውዬ ማንነት በዛው ላሳያችሁ ስለሆነ ነው እሺ ጨርሱና ያያችኋለሁ እሺ ቆይ ይጨርሱና እሺ ያው የሰውየው ቀሚስ እውት የሰውየውን ቀሚስ በደንብ ልመልስላችሁ ከለይተነው እዚህ አይነት ቀሚስ ነው ያረጋው ሰውየው ኦኬ ከዛ ፊት ለፊቱን የተቀመጠው ይሄው ይሆንና ያያችሁት ይሄው ይሆንና ሰውየው ይሄው ከነ ቀሚሱ ማለት ጥቁሩን ቀሚስ አርገው ይሄው ከዛ ይመጣል ስኪን ይሱሪውና ጫማው ተመጣጣሽ ማለት ነው ፖሊስ ታሯ እሺ ይሁት ይሄ ቀሚስ አይደለም ቀሚሱ ሞዴል ላይ ተሰብስቧል እቻት ይሄው ጉርጋ እንደዚህ አይነት ቀሚስ አለ እንዴ ዲያቆን እቻት እና ቁሱሪው ተከን አዎ ስኪኒ ሱሪ አርጎ ማለት ነው ጫማውን ደግሞ ይውት አይ ይሄው ስለዚህ እባካችሁ ፕሮቴስታንትም ሆኑ ፖለቲከኛም ሆኑ ሙስሊሙ ነው ብቻ ለይብነቱ ይቁም ወነዚህ ነው እንዴው ቤተክርስቲያኑ እንደፈለጋችሁ ተታገላላችሁ እንጂ እናንተ ናችሁ የምትጓረዱት ለይብነታችሁ ሽታምነታችሁ ሶ ማናስተምሮን አላችሁ አልተሳካላችሁ አሁን ደግሞ ልብስ ቤተክርስቲያኑ በብዙ ፈተና ውስጥ ናት ስለዚህ በዚህ መልኩ ኢንድራማ እየሰራን እናታለን ኦኬ ለምሳሌ ዩጩፋ ይሰራውን ራሳቸው ከዛ ቀጥሎ ካስሽ ተሳያችኋለች ራሳቸው የራሳችሁ ሰው ያላችሁን ላሳያችሁ የራሳችሁ ሰው ስለ ዩጩፋ ድራማ ስንም ቆይታለ ኦኬ እሱን እስከመጣው ካስ እየተሳያችሁ ቆይ ቀደም ስለ ተነሳው ራስ ላይ አንድ ነገር ላሳያችሁና ወደዚህ ወደሚጠጣው ሰው እየወስዳችኋለሁ ነው ይስማል አይደል ይስማል ድምጼ ፈለግ
መልካም ስለ ስዕል ስዕል ቀደም ላይ ስትነጋገሩ ስለነበረ እስኪ እዛ ላይ ቆየውን ነገር ትንሽ ላሳያችሁ እንዴ ካሜራ ልጥረቀው ይህንን እኔው ኢትዮጵያ ኦርቶዶክስ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ከኋላ ይታያችኋል አይደል ይታያል አይደል? ይሄ በጸሎተ ሐሙስ ጌታ ከሐዋርያቱ ጋር እንግዲህ እራት ሲበሉት ያለው ነገር ነው። እና የማያምኑበት ከሆነ ይኸው እዚህ ጋር ፓስተር ተብዬው ጭምር ቤት ውስጥ ሰቅሎት ነው ያለው። ስለዚህ መቃወም ከተጀመረ ያው ከራስ ነው የሚጀምረው ማለት ነው ተቃውሞ። እና ይህ ምን ማለት ነው የሚለውን በዛው እነሱ ራሳቸው እንዲናገሩ። ሌላ ልብሰ ተክህኖ ለብሶ ምናልባት የለቀቀው ቪዲዮ አለ እሱ ከዚህ በፊት ምናምን ብሎ እንደ ዲያቆንም እንደ ቄስም የማይገናኝ ለምሳሌ እንደምታውቁት በቤተክርስቲያናችን ካህናት በቅዳሴ ጊዜ የሚለብሱት ልብሰ ተክህኖ አለ፣ ዲያቆናት በቅዳሴ ጊዜ የሚለብሱት ልብሰ ተክህኖ አለ እና እንደ ዲያቆን አይነት ቆ ከዛ ደግሞ እንደ ካህን አይነት ሞጣየት አድርጎ ጀስ የለበሰው ልብስ አለ። ይሄም ቢሆን ስህተት ነው። ሰውየው ጋር አይመሳሰልም መልኩ። ግን እንደዚህ ይሄኛውም ልጅ እንደዚህ አይነት ቪዲዮ አይቼ ስለማይ ኦርቶዶክስ የሆናችሁ ቶች ወንድሞች፣ በተለይ ህግን የምታውቁ ሰዎች የቤተክርስቲያን ንዋያተ ቅድሳት መደፈር መነካት ስለሌለባቸው እግረ መንገዳችንን ያው ብንጠይቅ መልካም ነው። ዲያቆናት ልብሰ ተክህኖ ሲለብሱ ያው ሁላችሁም እንደምታውቁት በቅዳሴ ወቅት አንደኛ ስርዓት አለው። ከመልበሳቸው በፊት ስንኳ ቅዳሴ ሳይገቡ በፊት እንደሚሆናቸውና እንደማይሆናቸው ያረጋግጣሉ። ምክንያቱ መጽሐፈ ቅዳሴያችን ላይ እንደ ልብስ ተለብሶ ስለማይወለቅ ማለት ነው። ከዛ በኋላ ዲያቆኑ ልብሰ ተክህኖንና አክሊል ያደርጋል። ካህኑ አክሊሉን ልብሰ ተክህኖንና ከላይ ደግሞ ሞጣይት ይለብሳል። እና ይህ ደግሞ ግለሰብ አሁን ከላይ በፎቶ ላይ ያየነው ደግሞ ከዚህ በፊት ኦርቶዶክስ ነኝ ለማለት አላቅም ምን አይነት ቦታ እንደሆነ ራሱን እንደ አገልጋይም አድርጎ አቅርቦ ሊሆን ይችላል እና ከእቃ መግዣ መደብርም ሊሆን ይችላል። አላቅም ከየት ቦታ እንደሆነ ብቻ ግን የዲያቆን አክሊል የዲያቆን ልብሰ ተክህኖና ከላይ ደግሞ ሞጣይትም ደግሞ ደርቦ ለብሶ ነበረ። እና እንደዚህ አይነት ድፍረቶችም በተደጋጋሚ አሉ። ነገር ግን ያንን ሰው እርግጠኛ ነኝ የሚያውቁት ሰዎች ይኖራሉ። እና ፎቶአቸውን ከዚህ በኋላ ምንድን ነው እኛ የምናደርገው? ልክ እንደዚህ አይነት ቪዲዮ ሲሰሩ መጠየቅ አለብን። ኦርቶዶክሳውያን በነገራችን ላይ ብዙ ሳንጠይቅ ያለፍናቸው በጣም ብዙ ስህተት የሆኑ ቪዲዮ ማስረጃ ምስክርነቶች አሉ። ለምሳሌ ከዚህ በፊት እስራኤል ላንሳ ጋር ራሱን እንደ መነኩሴ እንደ ቆሞስ አድርጎ ምስክርነት የሰጠ ከዛ በኋላ ደግሞ እዩ ጩፋ ጋር ሄዶ ደግሞ ራሱን እንደ ሀጂና እንደ ኡስታዝ አድርጎ ምስክርነት የሰጠ ሰው እያለ እንደዚህ አይነት ሰዎች ለህግ መቅረብ አለባቸው። እንደገና ደግሞ ፓስተር ዮናታን ጋር አንዲት እህት ምስክርነት ስትሰጥ ከኢሉ ምናቲ ቤተ እምነት እንደመጣች ትናገር ነበረ። በሰው አይምሮ ላይ መፍጠር የፈለጉት ትልቁ ነገር ምንድን ነው? ያ አዳራሽ ፓወርፉል ሆኖ ከኢሉ ምናቲ ውስጥ ያሉ ሰዎችን ኢቭን እየረታ እንደሆነ ነው ማሳየት የፈለጉት። ነገር ግን ያቺ እህት እዛ ቦታ ላይ ተገኝታ ምን ብላለች? የሰው ስጋ አርደን ስጋቸውን ቆራርጠን እንበላ ነበረ፣ ደማቸውን እንጠጣ ነበረ ብላ ምስክርነት ሰጥታለች። ከዚህ በላይ ወንጀል የለም። ምናልባት እንግዲህ ከኢሉሚናቲ ወጥታ ሊሆን ይችላል። ሰው እስከምትመለስበት ሰዓት ድረስ ግን ይቺ ሴት የሰው ስጋ እየቆረጠች ስበላ ነበረ፣ የሰው ስጋ እያረደችም ደም ታፈስ ነበረ። ሰው የሰው ነፍስ መቀለጃ ነው ወይ? እንዲህ ቀለል ያሉ በፕሮቴስታንት አዳራሽ ላይ የሚሰጡ ምስክርነቶችን በህግ አግባብ መጠየቅ እንችላለን። እና እኛ አሁን ያጠረን ህግ የሚያውቁ ኦርቶዶክሳውያን እኛን ቀርበው እየጠየቁ አይደለም እንጂ በቪዲዮ ማስረጃነት በጣም ጥሩ መረጃንም ደግሞ ሰምቶ ደብቆ የሚያስቀመጠው ኦልሬዲ ወንጀለኛ ነው። አዳራሹ ድረስ መታ የሰው ስጋ አርጄ ነበረ ስትለው ለራሱ ተቀብሎ ዋው እያሉ ሲያጨበጩ የነበሩት ሁሉ ተጠያቂ ናቸው ነው። የሰው ነፍስ ሲጠፋ ለህግ አላቀረቡም። እና መቃወም አለብን። አሁንም እንደዚህ አይነት በተለይ ቅድም ያየነው ቪዲዮን አይታችሁታል። ራሱም ኦልስታር ጫማ አድርጎ እስኪኒ ሱሪ ተደርጎ ቀሚስ የሚለብስ ልብስ ስባት የሚለብስ መነኩሴ የለንም እኛ።
ለህግ መቅረብ አለባቸው ወይ ያሪዴ ያሳያቸው ድጋሚ ምክንያቱም አንደኛ እንታቁተ ዮባም ሌሎቻችሁም ኢትዮጵያ ስላላችሁ እነዚህን ሰዎች ኢትዮጵያ መላው ሰዎች እንታቋቸው ከሆነ ምክንያቱም ቀራጮ ራሱ ስልኮ ድቆበት ነው ባይዘወይ በደም ይውታስተውሉት ድጋሚውን ሰጣውት ሜቢ ክሊር ሆነላችሁናል እና የሰውየውን ደግሞ ይሄ መቁጠሪያው እንዲታይለት የሚያረጋውን ጥረት ይውት እና ታውታላችሁ እንግዲህ የሚያረጉትን የሚቀርጸው ሰውን ነው እዚህ ጋር እንግዲህ አብረው ይጠጡ ነው እዚህ ጋር አለ ዋናው ይወላችሁ እዚህ ጋር ጥቁር ቀሚስ ነገር የሚታያችሁ ማለት ነው ኦኬ ታያችሁ አልፎ አልፎ ወደ ጎን ሶፍ ያረጋሉ ባይዘው አይወት ወደ ጎን ያሉ ከዛ ብርጭቆ ላይ አነሳሉ ማምን ሰለሞን ፈራንኩ አሁን ካህን እንደዚህ ያረጋል ቄስ እህ ከዛ ደሞ ሰባይቶ ደሞ ይስቃሉ ይሄው ከዛ ማን እንደሚቀርጻችሁ ታያላችሁ ይሄን ሁሉ የሚቀርጸው ማን ነው የጴንጤን ድራማ እንደታወት ፈልጌ ነው የማልቀ የጴንጤን ድራማ አዎ የሚቀርጸው ያው ቀሚስ አርጓል እሱም እዚህ ጋር የሚቀርጸው ሰው ማለት ነው እና ስልኩ ሰርቅበት ያላችሁ ይሄ የሚቀርጸው ሰው ማለት ነው ያው እዩት ያው ስልኩ ወደቀበት አያችሁት ከዛ አነሳው ያው ቀሚሱ መጣው ማለት ነው ሰው የሚቀርጸው ሌላኛው ደግሞ ከዛ ተቃበሉት ማለት ነው ይሄ ድራማ የተለመደ ሆኗል በጴንጤው ቤት ምክንያቱም ይሄን ደግሞ የተራሳቸው ሰው ደግሞ የተናገረው ይህ ከላይ የምትመለከቱት ግለሰብ የኦርቶዶክስ ካህን በመምሰል እንዲጫወት የተሰጠውን ስክሪፕት በመተወን ላይ እንደሚገኝ ወንድማችን አማን አሁን ባጋረን መረጃ መሰረት የሐሰት እንደሆነና ድራማ የተሰራ እንደሆነ አውቀናል። የሚገርማችሁ ነገር አማን ይህን መረጃ እንዳወጣ ከክራይስት አርሚ ፕላትፎርም ላይ ቪዲዮን አንስቶታል። እንዲሁም አማን ላይ ሁላ ገብቼ ቪዲዮን አትቼዋለሁ። ውሸትና ድራማ እንደሆነ ሲታወቅባቸው በዚህ ልክ ነው አፋጣኝ እርምጃ የሚወስዱት እነኚህ ሐሰተኞች ማለት ነው። እኔ የሚገርመኝ ህዝቡ ነው የተነገረው ሁሉ እውነት ነው ብሎ የሚቀበል በማይንዱ ማይጠቅ በማይጠይቅ ሁሉን ነገር የሚያግበሰብሰው እንደ እግዚአብሔር ቃል ፈትሾ ነገሩን ማየትና መመልከት ያልቻለው ህዝብ በጣም ነው የሚያሳዝነኝ። በነገራችን ላይ ክራይስት አርሚ የሚለው ስያሜ ራሱ ከሰው የተሰረቀና የተወሰደ ስያሜ መሆኑን አሁን በመረጃ ያሳያቸዋል። ከላይ እንደምታዩት ክራይስት አርሚ የእርሱ ሳይሆን ብራይድ የሚባል አንድ ኢቫንጀሊስት በ1916 ሰላምን አውካለ የሚል ክስ ተከሶ እስር ቤት ወርዶ ከ16 እስከ 18 ይህ ወንድም ታሰረ። ከሁለት ዓመት የእስር ቆይታ በኋላ ለማንኛውም መልእክቴ በሐሰት አትከሱ ልክ አሁን መኮንን ቀደም እንዳረገው ቀደም እንዳሳየሁት በሐሰት በውሸት አትከሰሱን አትወንጅሉን ያላልነውን አላላችሁ አትበሉን። አደግ የሚያደርገው እንቅስቃሴ አይደለም። ለዚህ ነው ኦርቶዶክሶች መጽሐፍ ቅዱስ ምን ይላል አንተ ግን በምትጾምበት ጊዜ እልፍኝህን ዝጋ ነው የሚለው ሰው አይወቅ። በነገራችን ላይ በሚስጥር የሚሰማ አምላክ በግልጽ ይከፍልሃል የሚለውን ተላልፈው ኢቭን ጾማቸው እንኳን በአደባባይ ነው እነዚህ ዋጋቸውን በመድር ተቀብለዋል ይላል። ምክንያቱም ምስጋናን ከሰው አግኝተናል ኦሬዲ ጾማለው ብዬ ባወጭኩበት ጊዜ እንኳን በአገር አቀፍ ደረጃ በአደባባይ ጾማለው ብዬ ባወጭኩኝ ጊዜ የጾሜን ዋጋ መጾሜን ካወቀ ሰው ኦሬዲ ተቀብያለሁ። ከእግዚአብሔር ምንም ነገር መጠበቅ የለብኝም። ስለዚህ ስጾም ወደ ልፍኝ ይገባለው
የምጾምበት ዓላማ ስጋዊ ነገርን ሁሉ ትቼ መንፈሳዊ ነገር ጋር ለመገናኘት ስጋዬን ለማድከም በመንፈስ ዲቨሎፕ ለመሆን እንጂ ሌላ ዓላማ አለው ብዬ አላስብም። በአገር አቀፍ ደረጃ አንድ ነገር ሲመጣ ሰዎች መጾም ባለባቸው ጊዜ በመጽሐፍ ቅዱስ ጾም አዋጅ ታውጆ ተጾመዋል። እሱን ልቀበል እችላለሁ። ግን ሩቲን ሆኖ በየአመቱ በዚህ ጊዜ እስከዚህ ጊዜ እቺን 3 ቀን እቺን 16 ቀን እቺን 55 ቀን ካልጾመ ሰው በእግዚአብሔር ላይ ኃጢአትን ይሰራ የተተላለፈ ኮንፊደንሱን ያጣ ደግሞ በባርነት የሚያስሩበት አንደኛው ሰንሰለታቸው ነው ብዬ ነው ማስበውና ይሄ ነው የኔ ሐሳብ። ያው መኮንን ስራችሁን ያለው ይሄን የተናገረው መኮንን ጾማችን በባርነት ቤተክርስቲያኗ ልጆቿን በሰንሰ እንደ ባርነት የምታስርበት ሰንሰለት ነው። ስለዚህ በውሸት አትክሰሱን። በየአዳራሻችሁ በየቲክቶካችሁ ድራማችሁን አቁሙ። ራሳችሁ ሆናችሁ ተገለጡ። በድራማና አንዳንዴ በጣም ብዙ ጊዜ ድራማችሁ ስክሪፕት እየሳታችሁ እየተሳሳታችሁ ነው። ይሄ ብዙ ስለማያዋጣችሁ ብሔራዊ ቲያትር ሞክሩ፣ ፕሮቴስታንት ወንድሞቻችን እዛ ብዙ በክፍያም ችሎታችሁን ማዳበር ስለምችሉ ማለት ነው። በተረፈ እንደ መኮንን ላላችሁ ግን ያላለውን አለ ቤተክርስቲያን የማታስተምረውን ነች እያላችሁ የምትዋሹ ደግሞ ውሸታችሁን አቁሙ ለማለት ነው። እኔ ቅድም ያስወጣሁት አውቄ ነው፣ አሁን መልሳችሁ አስገባችሁታል። እንግዲህ ከእናንተ ጋር አውራ ዜር ይስጥልኝ። እሺ ፈለገ፣ አንዳንድ ጊዜ የነበርኩበት ቤት ነው ጎላ ሚካኤል ቤተክርስቲያን የምጾም የምሰግድ ብዙ ዘመንን ያሳለፍኩኝ ሰው ነኝ። አንዳንድ ቃላቶችን ኢሞሽናል ሆኜ ተናግሬ ሊሆን ይችላል። እዚ ያላችሁትን ኦርቶዶክሳውያን ሁሉ ይቅርታ ጠይቃለሁኝ። በዚህ ጉዳይ ላይ ልል የፈለግኩት ሀሳብ ግን ያው በባርነት ቀንበር በባርነት ሰንሰለት ስል መጽሐፍ ቅዱሳዊ ቃል ነው። የእግዚአብሔር ቃል ደግማችሁ በባርነት ቀንበር አትታሰሩ ይላል። ፈለገ እያዳመጥከው ነው? የቱ ጋ ነው በባርነት ቀንበር አትያዙ የሚለው ለጿሚዎች የዋለው? ከፍታ ሳይ አዳምጠኝ። እሱ ስለ ጾም ጥቅሱን ንገረኝ። ስለ ጾም አወራ ጥቅሱን ንገረኝ። ጥቅሱን ንገረኝ። መጀመሪያ አሁን ገላትያ አዳምጠኝ ለመጠየቅ ነው የመጣሁት። አዳምጠኝ። አሁንም እኮ ጥቅስ እየጠቀስክ ነው አቶ መኮንን። መጽሐፍ ቅዱስ ላይ ያለ ቃል ነው አዳምጠኝ። ስለነበርኩበት ህይወት ነው። ከፈለገ ጋር ሰይጣንም መልአክ ነበረ። መልአክ ነበርኩ ብሎ እንዲያወራ ግን እድል አይሰጠውም። ነበርክ አልነበርክ የኔ ጉዳይ አይደለም። አሁን ያወራው በቤተ ክርስቲያን ላይ ሐሰትና ተራክስ ሊያውም እንዳትከፍት ሊያውም ብልግና የተሞላበት ንግግር ነው የተናገርከው። ለዚህ ንግግር ጥቅስ ምጠቅስ ከሆነ ምጠቅሰው ጥቅስ ላይ እናወራበታለን ማለት ነው። አለበለዛ ዝም ብሎ ልክ እንደ መጽሐፍ ቅዱስ አዋቂ አክት ማድረግ አትችልም። ለእኔ አሁን አንተ መጽሐፍ ቅዱስ የመጥቀስ ሞራል ያለህ እንኳን ሰው አይደለህም። ስለዚህ ሌላ ነገሩን ማለት ትተውና የጠቀስከውን ጥቅስ ከጾም ጋር በምን ተያይዞ በየዓመቱ የሚጾሙ ሰዎች ባርነት ውስጥ አሉ የሚለውን እንዴት እንደሚያሳይ ታሳየኛለህ ማለት ነው። ማይክን ስትከፍት ወደ ጥቅሱ ትገባለህ። ገላትያን አውጥቼላለሁ፣ ምዕራፍና ቁጥር ንገረኝ፣ ከዛ ወደ ማብራሪያ። ማይክን መክፈት ትችላለህ። ፈለገ አንተን ማውራት ከኔ ጋር ነው የምታወራው፣ ከማንም ጋር አታወራም። ማይክን ክፈት። ማይክን ክፈትና ቀጥል። እሺ፣ ባርነት የሚለውን ቃል የተጠቀምኩበት ምክንያት እውቀት ማጣት ባርነት ነው። ገላትያ ስንት ላይ ጾምን በገደፍኩኝ ጊዜ ገላትያ ስንት ጊዜ በውስጤ ያለውን ፍርሃት ገላትያ ስንት ልጌ ነው ገብተዋል። ገላትያ ስንት ላይ አመሰግናለሁኝ ፈለገ። ሌላ ጊዜ እኔ እናንተ ተገናኝተን እናወራለን። እንዳትወጣ። ኦኬ፣ ወጣ። እሺ፣ ብሎክ ነው ማድረግ። የትኛውም ቤት ገብታ አታወራም። ባለጌ ነህ፣
ቤተክርስቲያን ላይ ብልግና ቃላቶችን ተናግረሃል። ስለዚህ የትኛውን ቤት ገብተህ የምታወራበትን እድል አልሰጥም ማለት ነው። እኔ በበኩሌ ሞዴሬተር የሆንኩበት ቦታ ሁሉ የመጀመሪያው ለአንተ ጽድቅ እንደ ፕሮቴስታንት ቸርቾች ወንድ ለወንድ ማጋባት ከሆነ ለአንተ ከባርነት መውጣት ያንተ ነፃነት በአፍንጫ ይውጣ። እሺ፣ የፕሮቴስታንት ነፃነት ምን ድረስ ነው? ሴትን ከሴት ወንድን ከወንድ እስከ ማጋባት ድረስ ነው። ይሄ ምዕራቡ ዓለም በሙሉ የተያዘው በዚህ ነው። ተውት ምዕራቡን ዓለም፣ እዚህ ውስጥ ያሉ ኢትዮጵያ ውስጥ ያሉ እንኳን አሁን አጠገባችን የተቀመጡት ራሱ እንደዛ ላለመሆናቸው ምንም ማስረጃ የለንም። በነገራችን ላይ መኮንን ራሱ እንደዛ ላለመሆኑ ማስረጃ የለንም። ይህን ወጥተው የተናገሩት ራሳቸው ፓስተሮች ናቸው። እዚሁ ብዙ የፓስተር ልጆች ሳይቀሩ አሉበት ብሎ የተናገረው ራሱ እዛው አገልጋይ ነው ዶክተር ማን ነው የሚባል ሰው ገብታችሁ ማየት ትችላላችሁ። ለነፍስ ዩቲዩብ ላይ ተለቋል። ስለዚህ ቤተ ክርስቲያንን ሊያውም በጾም ትከሳለ። አጋሰስ ሲበሉ ለመዋል ሰው እንዴት ጿሚን ሲበላ ለመዋል ለምን ጾምኩ ብሎ ይከሳል? በጣም አሳፋሪ ንግግር ነበር የተናገረው። መቸለታ ነው ሰምቼዋለሁ። የሚገርመው ነገር አዋጅ ካወጁ አለ በአዋጅ ከጾሙ በቃ እንትኑን እዚሁ ጨርሰውታል ክፍያውን አለ። ምን አይነት ጭንቅላተ ቢስ እንደሆነ የምታውቁት ማለት ነው። የራሱን ዞር ብሎ የማያውቅ መሆኑን የምታውቁት በቅርብ ሰሞን ውስጥ የወንጌላውያን አማኞች ምናምን ምናምን የሚባለው ካውንስል የጾምና የምህላ ነው የጾምና የጸሎት ጊዜ ብሎ አውጇል። ይሄን እንኳን አታውቅም። አንተ ኦርቶዶክስን መክሰስ ነው በአንተ ቤት፣ ግን ካውንስሉ ያወጀው ራሱ ምድር የሚቀር ነው ማንም አይቀበለውም ብለህ እየተናገርክ ነው። ቤተ ክርስቲያን ላይ ልቅ አፋቸውን ለመልቀቅ ሲሉ ዞር ብለው እንኳን አያስተውሉ። ለዚህ ነው መጽሐፍ እነኚህ አእምሯቸው የጨለመባቸውን ሆዳቸው አምላካቸው ብሎ የሚገልጻቸው። ውሃ የሌለባቸው ደመና ነው የሚላቸው። እንደዚህ አይነት ሰዎች ጩኸት ብቻ፣ ውስጣቸው ፍሬ የለው። እድሜያቸው ሲቆጠር ነክቶታል፣ ጭንቅላታቸው ግን ታች ነው። አሁን ቤተ ክርስቲያን ላይ እንደዚህ አይነት ቃላቶችን ተጠቅመ ስትመጣ ከዛ እዚህ እከልዬ ብለው ያወሩኛል ብለህ ከጠበቅ ላማለኝ በሰማይ ይሁንብህ። እንደዛ እናናገረ የግለሰብ ክብር አይደለም፣ ስለ ግለሰብ አይደለም። እኔን ወይ ፈለገን ወይ ያሬዶን ስለ መሳደብ አይደለም። ችግር የለውም ያሬዶን ብሰድቡት፣ ለምን ያሬዶን ሰደባችሁ ብለን ምንም ቤት አንከፍትም። ኢዮብ ስለተሰደበ ወይ ፈለገ እንደዛ አይደል። ቤተ ክርስቲያን ተረጋጋ የሚለው ሰውዬ ግን ቤተ ክርስቲያንን ከሰደብክ ግን ለእኛ ቁም ነገር አለው። ምክንያቱም እኛ ቤተ ክርስቲያናችን እንወዳታለን። እንዳንተ አይነት ቸርች አይደለችም የኛ ቤተ ክርስቲያን። ስለዚህ ደግማ አትገባ። ቀጥሎ ያሬድ እሺ፣ ወደ ርዕሳችን ብንመለስ ይሻላል መሰለኝ። እዮ ማን ነው ያሬዶ? እሺ ያሬዶ፣ እዚህ ልክ ከነሱ ጋር ማውራት አስፈላጊ እየሆነ ነው አሁን አሁን ላይ። ምክንያቱም በቃ እንደዚህ ነው፣ ለቤተክርስቲያን ክብር የላቸውም። እኛ ጋር ሲመጡ መለሳለስ፣ ቤታቸው ግን ገብተው ግን ይኸው እንደምታዩት በቃ ሰው ይቅርታ ጠየቀ። ኦኬ፣ ከዛ በኋላ ግን ጠቅሳለኝ አለ። ምንድን ነው እኔ እና በቃ መብላት የሚፈልግ ሰው ይብላ ይብላ፣ ሆዱን ይሙላ፣ ሆዱ በጣም ቁንጣን እስኪዞ ይብላ፣ ቦርጫ አውጣ፣ ኢትስ ኦኬ፣ መብታችሁ ነው። የምንጾመውን ግን የእኛን ጾም እኛ ለምንጾመው የእናንተ መናደድ የእናንተ መቃጠል። በጾም የሚቃጠለው ሰይጣን ብቻ ነው። መጽሐፍ ቅዱስም ይላል ይህ አይነት አጋንንት ያለ ጾምና ያለ ጸሎት አይወጣም ይላል። ስለዚህ ሰይጣን የሚጠላው ነገር ጾምና ጸሎት ነው። ጾምን የሚቃወም ሰው እንግዲህ የሚቸገርበት መንፈስ አለ ማለት ነው። እኔ ስጾም የሚናደር ሰው ካለ የሚቸገርበት መንፈስ አለ ማለት ነው። ስለዚህ በውሸት ስትከሱን ዝም አንልም። ቤተክርስቲያን የከሰሳችሁት ድራማ የምትሰሩትንም ልብስ እያስለበሳችሁ እሱንም ቢሆን ወደ ክስ የምትመጡበትን ነገር ጠበቃዎችን ማናገር ነው እና ከዚህ በኋላ ዝም ብሎ የሚጃጃል ትውልድም የለም። ለሰነፍ ሰው በስንፍናው ልክ መልስለት ይላል እና እንደዛ እናርግ። በቃ ወደ ውይይታችን እንመለስ ዲያቆን። እሺ መልካም።
እኔ በግሌ በጣም አዝኛለሁ። ምክንያቱም መኮንንን በተወሰኑም ቀናቶች ቢሆን እኛ ጋር መጥቶ ሲወያይ የማውቀው በዚህ ወይ አይደለም። ያዘንኩበት እና ሁላችንም ኦርቶዶክሳውያን ያዘንበት ምክንያት ደግሞ እኛ እንደምናምነው ኦርቶዶክስ ቤተክርስቲያን የግዴታህን ቅድስት ናት በል እንዲበል ብለን አይደለም። እኛ ፍትሐዊ አእምሮ ያለን ህዝቦች ነን። ፕሮቴስታንት የሆኑ እህቶች ወንድሞች አይ ኦርቶዶክስ ተዋህዶ ቤተክርስቲያን በዚህ በዚህ ትምህርቷ ስህተት ናት ብለው ሊያምኑ ይችላሉ። እኛም ፕሮቴስታንቶች ይሄ ትምህርታቸው ስህተት ነው ብለን እናምናለን። ከዛ ውጭ ግን ሚስትሪስ ፕሬዘንት ማድረግ በጣም ስህተት ነው። ቤተክርስቲያን የማታሰምረውን ታስምራለች፣ ቤተክርስቲያን የማትለውን ትላለች ብላችሁ የምታፈሩት ፍሬ የለም። እንዲህ የምታደረጉ እህቶች ወንድሞችን የምናውቃችሁ ላይ ከማዘን ውጭ ምን ማለት አንችልም። የማናውቃችሁን ደግሞ እናንተን አለማዳመጥ ውጭ ሌላ የምናደርገው ነገር የለም።